ያድናል ጌታ። ኢየሱስ የተባረከ ያ ፌስቡክ ላይ ላይቭ ላይ መምጣታችን ኦኬ። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም ላችኋለሁ። እስቲ እጆች ያላችሁ ሰዎች እጆቻችሁን ከፍ አድርጉና ሰላም ሰላም፣ ጌታ ኢየሱስ ክርስቶስ የተባረከውን፣ እንዴት ናችሁ? ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም ላችኋለሁ። ይህን ፕሮግራም በፌስቡክ በቀጥታ የምትካፈሉ እንዲሁም ደግሞ በአዲሱ አፕሊኬሽናችን ላይ ሆናችሁ ይህ ፕሮግራም እየተከታተላችሁ ያላችሁ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም ላችኋል። የእግዚአብሔር የአምላካችን ስም የተባረከው፣ እግዚአብሔር አስደናቂ ነገር ያደርጋል። ኢየሱስ ክርስቶስ የተባረከው፣ ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ዛሬ ድንቅ ጊዜ ይኖረናል እና በርካታ ሰዎች በዚህ ተዘጋጅተው የእግዚአብሔርን ነገር ለመከፋፈል እየጠበቁ እንደሆነ አውቃለሁ። በጣም እንጸልያለን። ኢየሱስ ክርስቶስ ድንቅ ነገር ያደርጋል። በዚህ ጸሎት ደግሞ ብዙዎቹን እግዚአብሔር አምላክ ያገኛቸዋል፣ ብዙዎቹን ይነካቸዋል። ከዛ በፊት ለጌታ ለኢየሱስ ክርስቶስ ክብር፣ ጌታ ይባረክ። ቴንክ ዩ አመሰግናለሁ። ውሃ ያስፈልገኝ ነበር ለእንጂ ነው። አሜን። ክብር ለጌታ ይሁን። እንደምን አላችሁ? ኢየሱስ ክርስቶስ የተባረከ ይሁን። እንግዲህ ቀረብ እያልኩ ስማችሁን በዚህ በጎኔ አንድ ትልቅ ስክሪን አለ። ከቴክኒሻሎቹ ጋር ለመገናኘት ስለማልችል ለምሳሌ ያየ ያለውት ዲቦራ ተካና ያለው ራይል ሉፍ እግዚአብሔር ይባረክ። ኤፍኤልኤ ቲኤሎ ዶኖ ጋላክሲ ኖት ኦኬ። ባይሳ ዩ አር ብለስድ። እግዚአብሔር አምላክ ይባርክ። ባይሳ ወንድም፣ ባይሳ አለማየሁ፣ ቤቲ፣ ሳሚ፣ ብርሃን እንኳን ደህና መጣችሁ። ለጌታ ለኢየሱስ ክርስቶስ ክብር ይሁን። ሽመልስ ራሄል ዩ አር ብለስድ። ዛሬ አስደናቂ እዚህ ጋር ደግሞ ሆል ፋሚሊ አያለው፣ ቤተሰቦችን አያለው። የእግዚአብሔር ስም የተባረከ ይሁን። ሄኖክ ፍቅሩ በሚል ኢሜይል የገቡ ጌታ ኢየሱስ ስሙ የተባረከ ይሁን። እንዴት ናችሁ? ኢየሱስ ክርስቶስ የተባረከ ይሁን። እንኳን ደህና መጣችሁ። ዛሬ አስደናቂ ነገር በህይወታችሁ ላይ ይሆናል። እግዚአብሔር አምላክ ያገኘናል። ተመስገን። እንግዲህ ወደዚህ ዞር ብል ስክሪን ላይ ማየት እንድችል ነው፣ ምክንያቱም ከቴክኒሻኖቹ ጋር እርቀት ስላለኝ። እዚህ ጋር አጠገቤ በግራይ በኩል አንድ ስክሪን አለ፣ እሱን እያየው ነው። እንግዲህ ልጸልይ ስፈልግ ወደዚህ ስዞር ወዴት እያየ ነው እንዳትሉ፣ እዚህ ጋር ስክሪን ስላለኝ ነው። ጌታ ስሙ የተባረከ ይሁን። በጣም ነው የምወዳችሁ። በተለያየ ዓለም ሆናችሁ እግዚአብሔር አምላክ ስሙ የተባረከ ይህንን ፕሮግራም በቀጥታ እየተከታተላችኋል። ዛሬ ረዥም ጊዜ ጌታዬ ቢፈቅድ ለእያንዳንዳችሁ የአገር መንፈስ አስቀድሞ ለኮንፊርም ለሚያደርገኝ ሰዎች እጸልያለሁ። ፕሬየር ሪኩዌስት ካላችሁም ደግሞ የጸሎት ጥያቄያቻችሁን እየሰማሁ እጸልያለሁ። ኢየሱስ ክርስቶስ የተባረከ ይሁን። አሜን። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ዛሬ ስለ አደራረግና ስለ መንገድ፣ አደራረግና መንገድ ይላል ርዕሱ። የምንከፋፈልበት ርዕስ አደራረግና መንገድ የሚል ርዕስ ነው። ይሄ ትምህርት በጣም ወሳኝ ትምህርት ነው። ስለዚህ በዚህ እውነት ስንካፈል በጣም ብዙ ነገሮች ወደ እግዚአብሔር ልጅ ወደ ክርስቶስ ኢየሱስ የሚያቀርባችሁ እውነት ወደ ህይወታችሁ እንደሚመጣ አምናለሁ። ከዛ ደግሞ በእግዚአብሔር መንፈስ በዚሁ መንፈስ ደግሞ እንጸልያለን። የአኖይንቲንግ ኢዝ ቱ መች። የእግዚአብሔር ቅባት በጣም በጣም በኃይል ይሰማኛል። በእያንዳንዳችሁ ቤት እዚህ የሚሰማው ደመና፣ እዚህ የሚመጣው የእግዚአብሔር ህልውና ቤታችሁ ውስጥ ይገባል። እግዚአብሔር አምላክ ስሙ ይባላል። እግዚአብሔር ቤተሰቦችን ይወዳል። እግዚአብሔር አምላክ ከዚህ በፊት እንደነገርኳችሁ ጋድ ኢዝ ኤ ጋድ ኦፍ ሲንግል ፐርሰን፣ የኮንግሪጌሽን ወይም የብዙ ህዝብ ወይም በጅምላ ብቻ የሚያምን አምላክ ሳይሆን
እግዚአብሔር አምላክ ለአንዲት ነፍስ ግድ የሚለው ኢየሱስ ክርስቶስ አንዲት ነፍስ ለማግኘት ረጅም ርቀት ሁሉ ይሄድ እንደነበረ ተደጋግመን እዚህ ስንነጋገር የነበረው ቃል ትዝ ይላችሁ ይመስለኛል። እግዚአብሔር አምላክ የተባረከው። ስለዚህ እያንዳንዳችሁን በየቤታችሁ የሚያገኝ እግዚአብሔር ልውና ወይም እግዚአብሔር መንፈስ ዛሬ በዚህ እርግጠኛ ሆኜ ነግራችኋለሁ፣ በዚህ እንዳለ እርግጠኛ ሆኜ ነግራችኋለሁ። በዚህ ጌታ ይባ ምናልባት ይህን ፕሮግራም በፌስቡክ ገጻችን በቀጥታ የምትመለከቱ ሰዎች ይህን ፕሮግራም ሼር ብታደርጓቸው አንዳንድ ሰዎች ይጠቀማሉ፣ የእግዚአብሔር መንፈስ ያገኛቸዋል። እጸልይላቸዋለሁ፣ እግዚአብሔር ቀንበራቸውን ይሰብራል። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ምናልባት ደግሞ በዚህ በአለን አፕሊኬሽን በቀጥታ እንደዚህ ላይቭ እየተያየን መገልገል የምትፈልጉ ሰዎች ካላችሁ ደግሞ በኢሜይላችን anointingtv@yahoo.com በሚለው የፌስቡክ አድራሻችን ወደኛ ብትጽፉልን ሊንኮችን ወደ እናንተ እንልክላችኋለን። በቀጥታ ሊንኩን ስትጫኑ በዚህ ፕሮግራም ላይ በሚናደርገው አገልግሎት በቀጥታ መግባት ወይም መግባት ትችላላችሁ ማለት ነው። እንግዲህ በተለያየ የአውሮፓ ሀገር ተዘዋውሬ ሳገለግል ብዙ በዚህ አገልግሎት የተጠቀማችሁ የተፈታችሁ ሰዎች እንዳላችሁ አውቃለሁ። አሁን ደግሞ አንዳንዶችን አያለሁ። እግዚአብሔር አምላክ ይባረክ። እዚህም ደግሞ በኢትዮጵያ ባለን አገልግሎት ወደ ቤተክርስቲያናችን ወይም ደግሞ ወደ ገስታውሶቻችን መታችሁ በግልም በኮንግሬጌሽንም ፕሮግራም የተካፈላችሁ ብዙ ከእግዚአብሔር የተካፈላችሁ ሰዎች እንዳላችሁ እያየሁ እግዚአብሔር ይባረክ። ይሄን ደግሞ አሁን በዚህ በሎክዳውን ታይም ወይም ደግሞ ተዘግተን ተቀምጠን ሳለን ጌታ ኢየሱስ ክርስቶስ በሮቹ ተዘግተው ሳሉ የተዘጋውን በር አልፎ ገባ እንደሚል አልፎ ገብቶ የሚያገኘን የጌታ መንፈስ አለ እና በዚህ ተዘግተን በተቀመጥንበት ሰዓት ደግሞ እግዚአብሔር እንደዚህ አይነት አክሰስ ፈጥሮልን ሁላችንም ተገናኝተን እግዚአብሔርን ቃል እንድንከፋፈል ሆኗል ማለት ነው። እግዚአብሔር አምላክ የተባረከ ይሁን። እንግዲህ ይህንን ነገር ለእናንተ የምነግርበት ዋነኛ ምክንያት ምንድን ነው? ወንጌል ወይም የእግዚአብሔር ቃል በፍጹም አይታሰርም። የማይታሰር የእግዚአብሔር ልጅ ኢየሱስ ክርስቶስ እንግዲህ የተለያዩ አክሰሶችን እየተጠቀመ አሁንም እኛ ከእግዚአብሔር ቃል ከቤተ ክርስቲያን ከህልውናው ከእግዚአብሔር ነገር አልጎደልንም እና እግዚአብሔር በዚህ እናመሰግናለን። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እግዚአብሔር አምላካችን ስም የተባረከ ይሁን። እንግዲህ አስቀድሜ ወደ አገልግሎቴ ከመሄዴ በፊት በጣም በአሁኑ ሰዓት ሰይጣን በከፍተኛ ሁኔታ በእግዚአብሔር መንግስትና ህዝብ ላይ የዘመተበት ወይም ደግሞ በእግዚአብሔር ህዝብና መንግስት ላይ ዘምቶ የሚሰራበት ትልቅ እንቅስቃሴ እያደረገ ያለበት ጊዜ ነው። እነግራችኋለሁ፣ እግዚአብሔር ግን የማይቀደም አምላክ ነው። እኔ እዚህ ቁጭ ብዬ ዛሬ የማፈርሰው ነገር አለ እንጂ አንተ ዘው አላችሁበት ሆናችሁ የምታፈርሱት ነገር አለ። እግዚአብሔር አምላክ በሚገርም ሁኔታ የጥላቶቻችንን ምሽጎች ያፈርሳል። እንደው ዛሬ በጌታ በኢየሱስ ስም መጽሐፍ ቅዱስ ሲናገር ውሃ እንዲያፈርስ ጥላቶችን አፈረሰ ሲል ዳዊት በአልፐራሲም ማለት ውሃ እንዲያፈርስ ጥላቶችን አፈረሰ ማለት ነው። እንግዲህ ጠላት በተለያየ ነገር ይፈርሳል። ውሃ ሲያፈርስ ግን በምድር ላይ ካሉ ትልልቅ ጥፋቶች የመጀመሪያው የተመዘገበው በታሪክም በመጽሐፍ ቅዱስም እስካሁን ባለን መረጃ የውሃ አፈራረስ አደገኛ ከድማሚት ይበልጣል። ለዚህ ነው በእግዚአብሔር መንፈስ ከፍ ባለ እውነት ዳዊት ሲመሰክር ሲናገር ውሃ እንዲያፈርስ ጥላቶችን አፈረሰ ብሎ የሚናገረው። የእግዚአብሔር አምላካችን ስም የተባረከ ይሁን። ስለዚህ ዛሬም እግዚአብሔር አምላክ ውሃ እንዲያፈርስ ጠላቶቻችሁን ያፈርሳል። አሜን ካላችሁ የሚሰማችሁ ከሆነ እጆቻችሁን ዘርጉና አሜን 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 በሉ። ኢየሱስ ክርስቶስ የተባረከ ይሁን። የእግዚአብሔር ልጅ ኢየሱስ ይባረክ። እህቴ ዛሬ አይ ፕሮፌሳይ ቱ ዩ ላይፍ መጽሐፍ ቅዱስ ሲናገር እንደ እግዚአብሔር ቃል ነው የምናገረው፣ ቃል ከነቢይ ህግም ከካህን አይጠፋምና ተብሎ እንደተጻፈ በኢየሱስ ክርስቶስ ስም በሕይወታችሁ ላይ ቃል አወጣለሁ። ዛሬ ውሃ እንዲያፈርስ ጠላቶቻችሁ ይፈርሳል። በርቀትም በቅርበትም ያሉ ጠላቶቻችሁ በኢየሱስ ክርስቶስም ይፈርሳሉ ብዬ ቃል በላያችሁ ላይ አውጃለሁ። አሜን ካላችሁ አሜን በሉና ውሰዱ። ልክ በቤተ ክርስቲያን እንዳላችሁ እግዚአብሔር አምላክ ስሙ ይባል በእግዚአብሔር ህልውና ውስጥ ሆነን ነው ደስ እያለን የእግዚአብሔርን ቃል አሜን ብለን የምንወስደው። እግዚአብሔር አምላካችን ስም የተባረከው። የሚገርማችሁ ነገር ቅድም የጀመርኩላችሁን ጠላት የፈለገውን ያህል
ጥረት ቢያደርግ እንቅስቃሴ ቢያደርግ እግዚአብሔርም ደግሞ በስራ ላይ ይገማችኋል። በጣም ልቤን ይነካ ዛሬና ትላንትና የተፈጠረ ነገር ነበረ። እቺን ምስክርነት ልንገራችሁ ወደ እግዚአብሔር ቃል ከመሄዴ በፊት። በዚህ አሁን ፕራይቬት አገልግሎት አገለግላለሁ፣ ምክንያቱም ኮንግሬጌሽን ላይ ያው እንደማይፈቀድ ታውቃላችሁና በጣም ችግር ያለባችሁ ሰዎች ኢንዲቪዥዋል ወደ እኔ ይመጣሉ። በጣም የተገረምኩት ከኤርትራ አንድ ወንድም፣ ያው በስምት ቀስ የማልፈልገው አንድ ወንድም ይመጣል። እዚህ የመጣው ቢያንስ 8-9 ወር አካባቢ ይሆነዋል። የመጣበት ምክንያት ምንም አይደለም፣ ለመፈታት ነው። በጣም ብዙ ቦታዎች ለጸሎት ሄዷል፣ ብዙ ሰዎች ጸልየውለታል። ግን የሚገርመው ነገር እሱ መፈወስ አልቻለም እና ተስፋ ቆርጦ የመጨረሻ የእኛን የ24 ሰዓት የቴሌቪዥን አገልግሎት አያውቅም ነበረ። ግን በዩቲዩብ ላይ ድንገት አየሁና አለ እዚህ ቢሄድ እግዚአብሔር ይፈታኛል አልኩኝ ብዬ ተናገርኳል። የተያዘበት ነገር ምንድን ነው ብትሉ ለስምንት ተከታታይ ዓመት በጣም እንዴት የሚያምር ወጣት መሰላችሁ! ለስምንት ተከታታይ ዓመት በህልሙ ከባህር ውስጥ እየወጣች የምትመጣ መምጣት ብቻ አይደለም፣ በአልጋ ላይ አስገድዳ ሬፕ የምታደርገው ህይወቱን ሁሉ ያጠፋች ስፒሪት ኦፍ ጄዛቤል ኦር ደግሞ ከውሃ ውስጥ የምትወጣ በአንዳንድ ሀገሮች ማሚ ወተር የምትባል ስፒሪት ያለበት ሰው ነበር። እና ብዙ ጊዜ መንፈሱ ማኒፌስት አያደርግም። አሁን ግን ስራመድ ሁሉ ሲሄድ ሁሉ አያታለዋል። ማንኛውም ዩኒቨርሲቲ ተማሪ ነበር። ፈተና ሲደርስ ከመፈተኔ በፊት ነገሮችን ታበላሻለች አለ፣ ተሰቃዩ። በውጭ ሀገር በጣም ብዙ ቤተሰቦች እንዳሉት ነገር የእግዚአብሔር መንፈስ እግዚአብሔር አምላክ የተባረከ ይሁን። ያው እንግዲህ ፕራይቬት ስለሆነ እንዴት እንደማሳያችሁ አላውቅም፣ ግን መንፈሱ እዚህ ወደቀ። እግዚአብሔር አምላክ ስሙ ይባረክ፣ ተፈታ። የሚገርም ነገር ነበር። እንዲሁም ደግሞ ሌላ ደግሞ ዛሬ ደግሞ በነበረኝ የፕራይቬት አገልግሎት አንዲት እህት በጣም እንደው የውጭው ገጽታዋ በጣም ውብ እና አትራክቲቭ በሚባል ደረጃ ላይ ያለች፣ ነገር ግን በጥልቁ ዓለም ውስጥ ከጨለመው ዓለም ሚሽን ተቀብላ አረቦችን፣ ትላልቅ ሀብታም ሰዎችን፣ እንደገናም ደግሞ ከተለያየ ዓለም የሚመጡ በጣም ትልልቅ ሀብታም ሰዎችን በብዙ ዶላር እየተቀበለች አብራቸው የምትሴስን ሴት ነበረች። እና እቺ ሴት በጣም ጌታን ትወዳለች፣ ግን በፍጹም መንፈሱ ካመጣባት ወይም ደግሞ ከሰጣት ትልቅ አሳይመንት የተነሳ ፈጽሞ ከዚህ ነገር ላይ ልትላቀቅ አልቻለችም። ይህንንም ነገር ላልተወሰኑ በጣም ብዙ ረዥም ዓመት ይህንን ነገር ስትሰራ ነበረ። መንፈሱ ፊት ለፊት ነው የሚያናገረው፣ ሚሽን ነው የሚሰጣት። እና ፊዚካል አፒራንሷ በጣም ቆንጆ ነች። በጣም የሚገርም ነገር ያላት አካላዊ የሆነ ነገር ያላት ሴት ነች። በፍጹም እንደዚህ አይነት የጥፋት ስራ እንደምትሰራ መጠርጠር አትችሉ። አንድ ቆንጆ የሆነች ሴት ጀስት ዝም ብሎ ማንኛውም ሰው ሊያስበው በሚችል መልኩ የምትታሰብ ነች፣ ግን ከጥልቁ ዓለም ውስጥ በጣም ሚሽን ያላት ትልቅ ተልእኮ ያላት የጨለመው ዓለም አሳይመንት የሰጣት ብዙዎችን ለማጥመድ የተዘጋጀች የብዙ ሰዎችን ቤት ያበላሸ መንፈስ ላይ ነው። እሷም ደግሞ ቢገርመው ነገር ታውቀዋለች፣ በትከሻዬ ላይ ሁለት ኃይል አለ ትላለች፣ በሁለት ጡቶቼ ላይ ሁለት ኃይል አለ ትላለች፣ እንደገናም ደግሞ በፕራይቬት ፓርት ላይ አንድ ኃይል አለ ትላለች፣ ሁለት አይኔ ላይ ኃይል አለ፣ ማንኛውን ወንድ አይቼ ማስከተል እችላለሁ ትላለች። ይሄ ብቻ አይደለም፣ ይሄ ብቻ የምናገረው ቃል ማንንም ሰው መርታት ይችላል ትላለች። አደገኛ መንፈስ ነው። ለእግዚአብሔር ለአምላካችን ለጌታችን ለኢየሱስ ክርስቶስ ክብር ይሁን። በአስደናቂ ሁኔታ ጌታ ዛሬ ፈታት፣ ጌታ ኢየሱስ ክርስቶስን ተቀበለች። እንግዲህ እንደዚህ አይነት ነገሮችንም ጌታ ኢየሱስ እያደረገ ነው። ምንም እንኳን የጨለማ ነገር እየበረታ እየጠነከረ ሊታወቅ ወይም ሊታይ ወደማይችል ትልልቅ ሴክሬቶች ውስጥ ገብተ የሚደረጉ ትልልቅ ነገሮች እንዳሉ ቢገባንም እግዚአብሔር አምላካችን ግን አሁንም በስራ ላይ ነው። በእግዚአብሔር አምላካችን ተስፋ አንቆርጥም። በእግዚአብሔር በአምላካችንም ላይ ጥርጣሬ የለንም። መጽሐፍ ቅዱስ ሲናገር ዳዊት እንዲህ አለ፣ ምድር ብትነዋወጥ ተራሮችም ተነቅለው ወደ ባህር ልብ ቢወሰዱ እኔ ግን አልፈራም አለ። እንግዲህ ዳዊት ይህንን የተናገረው ምድር ተናውጣ ነው። ምድር ከተናወጠች የቱ ጋር ቆሞ እንደሆነ አናውቅም። ተራሮች ተነቅለው ወደ ባህር ልብ ቢወሰዱ ይሄ ሰው አየር ላይ እንደሚቀር ነው የሚታሰበው። ነገር ግን ብትነዋወጥ ተራሮች ተነቅለው ወደ ባህር ልብ ቢወሰዱ እንኳን እኔ አልፈራም አለ። እንግዲህ ዳዊት የሚነግረን በአምላኩ ላይ ያለውን ትምክህት ነው። ዛሬም
ይሄ አምላካችን የዚህን ያህል የምንታመንበት የዚህን ያህል የምንደገፍበት ቅዱስ አባታችን ነው። በምንም አይነት ሁኔታ ከእግዚአብሔር ሊለየን የሚችል ነገር የለም። እኛ የሆነ አንድ ሃይማኖት ተከታይ አይደለም። ብዙ ጊዜ ዝላሉ ለመንፈሳዊ ልጆቼ እና በአገልጋዮች መካከል የተወሰኑ ሚቲንጎች ስላለን አስተምራለሁ። ባለፈው እንደዚህ ብያለሁ፣ እባካችሁን ቫኬሽን እንዳትወጡ አልኩ። ምክንያቱም ቤተክርስቲያን ተዘግታ በቤተክርስቲያን መሰባሰብ ስለቆመ ሰው መንፈሳዊ ነገሩ እየደከመ ነው ያለ። መጽሐፍ ቅዱስ ማንበብ ትቷል፣ እግዚአብሔር ጋር ያለውን ህብረት ትቷል። ግን ይሄም ቢሆን እባካችሁ እረፍት እንዳትወጡ፣ ምክንያቱም እግዚአብሔር አምላክ ጋር ያለን ሪሌሽንሺፕ ፐርሰናል ስለሆነ እኛ ከጠበቅነው በእግዚአብሔር ፊት ያለን ወይም ከእግዚአብሔር ጋር ያለን የህይወት ግንኙነት ይቀጥላል፣ በምንም አይወሰድም እያልኩ ነግራቸው ነበር። ዛሬም ይህንን ለእናንተ ልነግራቸው ወዳለሁ። አሁንም በቤተ ክርስቲያን ያለ መሰባሰብ ቢቆም በዚህ አሁን ባለንበት ወረርሽኝ ወይም በዚህ አስፈሪ ሁኔታ ቤታችን ተዘግተን ብንቀመጥም ከአምላካችን ጋር ያለን ህብረት ይቀጥላል። ምክንያቱም የሃይማኖት ተከታይ አይደለም። We are not the follower of religion, but we impart the life from Christ Jesus. ከኢየሱስ የተካፈልነው ህይወት ነው፣ ሃይማኖት አይደለም። ስለዚህ ቤተክርስቲያን ብትዘጋ ኢቭን ባትኖርም እንኳን I am the church, እኔ ራሴ ቤተክርስቲያን። መጽሐፍ ቅዱስ ሲናገር እናንተ ከእግዚአብሔር የተቀበላችሁት የእግዚአብሔር መንፈስ ቅዱስ ማደሪያ ናችሁ ነው። I am the dwelling place of God himself. ለእግዚአብሔር ለአምላኬ ማደሪያ ነኝ። ስለዚህ የቆመ ቤተ ክርስቲያን ለጊዜው በሚታየው ነገር ቢዘጋም እንኳን እኔ እርሱ መኖሪያ ነኝ፣ እርሱ ደግሞ በእኔ ይኖራል። መጽሐፍ እንደሚናገር abide in me and I will abide in you እንደሚል በእኔ ኑሩ እኔም በእናንተ እኖራለሁ እንደሚል ኢየሱስ፣ እሱን ሰምተን በግላችን በእሱ እንኖራለን፣ እሱም ደግሞ በእኛ ይኖራል። ክብር ለጌታ ይሁን። ስለዚህ ወደ መልእክቴ ከመግባቴ በፊት አስቀድሜ ይህን ልነግራቸው የፈለግኩት ወንድሞቼ እና እህቶቼ፣ በተለያየ ዓለም የምትኖሩ ቅዱሳን ሁላችሁም በጌታ ያላችሁ ነገር የማይናወጥ እንዲሆን ከእግዚአብሔር ልጅ ከክርስቶስ ኢየሱስ ጋር ያላችሁ ንብረት እንድትቀጥሉ ላበረታታችሁ እወዳለሁ። ምናልባት በመልእክቴ ውስጥ አንዳንድ እንደዚህ የሚመስሉ ሀሳቦች እንደሚኖሩ ሙሉ እምነት አለ። ምክንያቱም ዛሬ ስለ መንገድና ስለ ህይወት እንነጋገራለን። ሲሁላችሁም እንደ አማኝ እንደ እግዚአብሔር ሰው የእግዚአብሔር ልጆች እንደሆኑ እንደተለዩ ከዓለም እንደተለዩ ከዓለም ድፈት እንደተለዩ ውድ የእግዚአብሔር ልጆች በክርስቶስ ኢየሱስ ደም እንደተዋጁ እውነተኛ ልጆች እጆቻችሁን ዘርጉትና አብረን እንጸልያለን። እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ አሁን እንጸልያለን። ልጆች ቃልን ይማሩ ዘንድ ከአንተ የሚያስፈልጋቸውን ነገር አሁን እንዲቀበሉ በጌታ በኢየሱስ ክርስቶስ እንጸልያለን። ኢንተራፕት ሊያደርገን የሚፈልግ የትኛውም የአጋንንት የዘንዶ ኃይል በኢየሱስ ክርስቶስም የታሰረ ይሁን። ጨለማ የተወጋ ይሁን። አቅሙ የታሰረ ይሁን። በኢየሱስ ክርስቶስም ሊፈቱ የሚገባቸው ሰዎች እንዲፈቱ፣ ሊነሱ የሚገባቸው ሰዎች እንዲነሱ፣ ሊቆሙ የሚገባቸው ሰዎች እንዲቆሙ፣ ሊነሱ፣ ሊቆሙ፣ ሊበረቱ፣ ሊባረቁ፣ ሊፈቱ፣ ነፃ ሊወጡ፣ ሰላም ሊሆኑ የሚገባቸው ሰዎች ሁሉ በኢየሱስ ክርስቶስም እንዲፈቱ፣ መልካም እንዲሆንላቸው መንፈስ ኃይል በኢየሱስ ክርስቶስም አሁን እንዲያልፍ ጸልያለሁ። ክብር ሁሉ ለጌታ ለኢየሱስ ይሁን። አሜን ብላችሁ ሰዱ። የእግዚአብሔር ሰዓት ነው። This is God's time. ሳታን could not able to interrupt us. ኢየሱስ ይባረክ። ሰይጣን በፍጹም ሊረብሸን አይችልም። እግዚአብሔርን ቃል እንሰማለን። ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። እንግዲህ መጽሐፍ ቅዱሳችንን አውጥተን ስናይ በእግዚአብሔር ቃል ላይ በመዝሙር ምዕራፍ 103 ቁጥር 7 ላይ ያለውን ቃል በማንበብ እጀምራለሁ። መዝሙር 103 ባካችሁ የእግዚአብሔር ቃል እንማራለን። I am a messenger. I have a message. መልእክት አለኝ፣ መልእክተኛ ነኝ። If I don't have a message, I am not a messenger. መልእክት ከሌለኝ መልእክተኛ አይደለሁ። እግዚአብሔር አምላክ ስሙ ይባረክ። እግዚአብሔር መልእክት ሰጥቶ ይመጣቻለሁ። መዝሙር 103 ቁጥር 7 ሃሌሉያ። መዝሙር 103 ቁጥር 7 ሃሌሉያ። መዝ
መዝሙር ምዕራፍ 103 ቁጥር 7 እንደዚህ ይላል። አንዳንዶቻችሁ በፌስቡክ ላይ የምትከታተሉ ሰዎች ይሄንን ብትጽፉ በጣም ደስ ይለኛል። መዝሙር 103 ቁጥር 7 መዝሙር 103 ቁጥር 7 ሃሌሉያ ክብር ለጌታ ይሁን። እንደዚህ ይላል ለሙሴ መንገዱን ለእስራኤል ልጆች አደራረጉን አሳየ። ክብር ለጌታ ይሁን። ለሙሴ መንገዱን ለእስራኤል አደራረጉን አሳየ። አንድ ሰው ቴክስት አድርጎ ቢጽፍልኝ ደስ ይለኛል። በፌስቡክ ላይ የሚከታተሉ ሰዎች በደንብ ጥቅሱን እንዲያዩት ሲገቡም እንዲያውቁት። ለሙሴ መንገዱን ለእስራኤል ደግሞ ምኑን አደራረጉን ምን አለ አሳየ። ሁላችሁ መጽሐፍ ቅዱሶቻችሁ ነው። በጣም የሚገርም እና የሚያስደንቅ እግዚአብሔርን ቃል እንሰማለን። ለሙሴ መዝሙር 103 ቁጥር መዝሙረ ዳዊት 103 ቁጥር 7 ኢየሱስ ክርስቶስ የተባረከው መዝሙረ ዳዊት 103 እግዚአብሔር አምላካችን ስም የተባረከው መዝሙር 103 ቁጥር 7 ለሙሴ መንገዱን አስታወቀ ለእስራኤል ልጆችም አደራረው። ለሙሴ መንገዱን አስታወቀ ለእስራኤል ልጆች አደራረው። ኢየሱስ የተባረከው ለሙሴ ምኑን መንገዱን አስታወቀ ለእስራኤል ልጆች አደራረው። መዝሙር ምዕራፍ 103 ቁጥር 7 ለሙሴ መንገዱን ለእስራኤል ልጆች አደራረጉ። ወገኖቼ ምንድነው መንገድ? ምንድነው አደራረግ? እግዚአብሔር ምን ሊለን ፈልጎ ነው ይሄንን ቃል የሚነግረው? ለምንድነው መንገድና አደራረግ የታወቀ? ለምንድነው ለአንዱ መንገድ ለአንዱ አደራረግ በሚል መንፈስ የተቀመጠው? ምንድነው መንገዱን በማወቅና አደራረጉን በማወቅ ያለው ልዩነት? This is a very important and essential thing. በጣም አስፈላጊና አስፈላጊ የሆነ ነገር ነው። ወገኖቼ በደንብ አድርጋችሁ ስሙ። እግዚአብሔር ስሙ የተባረከ ይሁን። የጌታ ስም ይባረክ። Oh, I see and I feel the presence of God. የእግዚአብሔርን ህልውና በሚገርም ሁኔታ ይሰማኛል። እግዚአብሔር አምላክ ይባረክ። መዝሙር 103 ቁጥር 7 በልባችሁ ጽላት ላይ የሚጻፍ የዛሬው የእውነት ቃል ነው። በደንብ ያዙ። መዝሙር 103 ቁጥር 7 ለሙሴ መንገዱን ለእስራኤል ደግሞ አደራረጉን አስታወቀ። እግዚአብሔር ይባረክ። ከመንገድ ማወቅና ከአደራረግ ማወቅ የቱ ይበልጣል? መንገዱን ስናውቅ ነው፣ አደራረጉን ስናውቅ ነው ከእግዚአብሔር ጋር ያለን ሪሌሽንሺፕ የሚቀጥለው። ሁለተኛው ጥያቄ ነው፣ ምንድን ነው ግን በመንገድና በአደራረግ መካከል ያለው ልዩነት? ወገኖቼ በደንብ ስሙ። እኔ ትንሽ ነገር ልንገራችሁ። ዛሬ በአማኙ ማህበረሰብ ወይም ደግሞ እግዚአብሔር አምላክን አውቃለሁ እኔ ክርስቲያን ነኝ ወይም ቦርን አገር ክርስቲያን ዳግም የተወለደ ክርስቲያን ነኝ እግዚአብሔርን ወደ ማወቅ መጥቻለሁ ወደ ፍቅሩ ልጅ መንግስት ፈልሻለሁ እግዚአብሔር አምላኬን አውቀዋለሁ የሚሉ ሰዎች ወይም ደግሞ ተለውጫለሁ የሚሉ ሰዎች የሚናወጡበት የሚንገጫገጩበት ብዙ ነገሮች የምንሰማበት አንዳንዶች እንደገና ይሄንን ጉዳይ በጣም ከማስመርና ህይወታቸው ለከማምጣታቸው የተነሳ በሚታየው ግርግር ወደ ኋላ የተመለሱ ጌታን የተዉ በቃኝ ያሉ ሃይማኖት መስሏቸው ሃይማኖት የቀየሩ ሰዎች እየሰማን በእውነት ይህን ነገር በመስማቴ በጣም እንደ እግዚአብሔር ሰው እያዘንኩ ነው። እግዚአብሔር አምላክ ስሙ የተባረከ። እናንተንም ብዙ የሚያሳዝን ነገር እያያችሁ እየሰማችሁ እንደሆነ አውቃለሁ። ምናልባት አንዳንዶቻችሁ ከሚዲያው የራቃችሁ ብዙ ስላልሆናችሁ ተሰማላችሁ። ይሄ ከሆነ ጴንጤነት፣ ይሄ ከሆነ ህይወት፣ ይሄ ከሆነ ክርስትና ይበቃኝ፣ አሁንስ የጴንጤ ነገር አንገሸገሸኝ፣ አሁንስ የዚህ አይነት ሰዎች ነገር አንገሸገሸኝ፣ በቃኝ ያሉ ሰዎች አሉ። ወዲያውም በውሳኔያቸው ሃይማኖት ለመቀየር የተዘጋጁ ወይም የቀየሩ፣ በውሳኔያቸው ክርስቶስን ለመተው የወሰኑ ወይም የተዉ ሰዎች እያየን ነው። ኢት ኢዝ ሾኪንግ ኒውስ። በጣም የሚገርም ነው። ቤተ ክርስቲያን እንዴት ባለ ህዝብ ላይ ነው የሰራችው? ወይም ደግሞ ምን አይነት ህዝብ ነው ያላት? ምን አይነት ሰው ነው ወደ ጌታ የመጣው የሚል
ጥያቄ የሚያስነሳ ትልቅ ችግር ያለበት ዘመን ላይ ነው ያለው። በደምሱ ብዙ ጠጠር ወርዋሪዎች ሂፖክራቴስን ሲዲዩስስ ያሉበት ሰዲቃውያንና ፈሪሳውያን ያላቸው ትልቁ ካራክተር ምንድነው ብትሉኝ ጠጠር ወርዋሪነት ነው። ኢየሱስ ክርስቶስ በነበረው አገልግሎት ብዙ ጠጠር የሚወረወሩ ድንጋይ ለማንሳት ጎንበስ የሚሉ በእያንዳንዱ ኢንሲደንት ምህረት የሌላቸው ለእግዚአብሔር መንግስት የቆሙ የሚመስላቸው ነገር ግን በእግዚአብሔር ቤት ውስጥ ጠላት ሆነው የተነሱ ሰዎች ነበሩ። የሰዱቃዊ ካራክተር። ለዚህ ነው ጌታ ኢየሱስ ክርስቶስ አንድ ምክር መከራቸው፣ ከሰዱቃውያን እርሾ ተጠበቁ አላቸው። እርሾ አላቸው። እንደዚህ አይነት ሲምፕተም ወደ ውስጣችሁ የሚመጣ ከሆነ you need to be take care በጣም መጠንቀቅ አለባችሁ፣ የሰዱቃዊ እርሾ ያጠፋችኋል፣ ከዚህ ተጠበቁ ያለ የሚነግርን ጊዜ ነበረ በወንጌል መጽሐፍ ላይ። ምን እላችሁ ፈልጌ ነው? አደገኛ ጊዜ ላይ። ለምንድን ነው ሰዎች ግን በእግዚአብሔር ላይ የሚመረሩት? በእግዚአብሔር ሰዎች ላይ የሚመረሩት? በእግዚአብሔር ህዝብ ላይ የሚመረሩት? ኢቭን መተው በሚከተሉት ሃይማኖት ኦር ደግሞ መተው ገባንበት በሚሉት የእግዚአብሔር ቤት ውስጥ ተማረው ወደ ኋላ መመለስ የመረጡት ለምንድን ነው ካላችሁኝ፣ አሁን በዚህ ዘመን የተምታታ ነገር በማየታቸው። ይሄ የተምታታ ነገር ህይወታቸውን ወደ ኋላ ለመመለስ ምክንያቱ ነው። እኔ በጣም አንዳንድ ጊዜ ሾክድ የሆንኩ ነው ሰው ምን ላይ ነው የቆመው የሚል። ወገኖቼ ልንገራችሁ፣ ዛሬ የምትማሩት ትምህርት በየትኛውም ሁኔታ ከክርስቶስ ጋር ያላችሁ ንብረት፣ ከእግዚአብሔር ጋር ያላችሁ ንብረት እግዚአብሔርን ከመከተልና በህይወቱ ከመኖር ጋር የሚያስቀጥላችሁ የእውነትን ማህተም አጥማችሁ የምትወጡበት ሰማያዊ ትሩዝ ነው። ለዚህ ነው በደንብ እንድትከታተሉ ሁላችሁንም እየነገርኩ ወይም እያብራራሁ ያለው። ምክንያቱም ወደኋላ ታገኛላችሁ። ወደ ርዕሴ ለመመለስ ለሙሴ ለእስራኤል ደግሞ አደራረጉን አሳየ ይላል። ይቅርታ፣ ለሙሴ መንገዱን ለእስራኤል አደራረጉ። ስሙኝ፣ በአጭሩ አደራረጉን የሚያውቁ ሰዎች ማለት ምን ማለት ነው? አደራረግ ማለት ተአምራቱን የሚያውቁ የእግዚአብሔርን የኃይሉን ችሎትና አደራረግ ሲፈውስ፣ ተአምራት ሲያደርግ፣ ሰዎች ሲፈታ፣ አጋንንትን ሲያስወጣ፣ ሰዎችን ሲያሳርፍ፣ ብዙ ተአምራት ሲያደርግ ያዩ ሰዎች አደራረጉን አዩ ይባላል። መንገዱን ደግሞ የሚያውቁ ክርስቶስን ኢንዲቪዥዋሊ ፐርሰናሊ በትክክለኛው ምን እንደሚያደርግ የእግዚአብሔር አጀንዳ ለሰው ልጆች ፐርሰናሊ ለሰውየው ምን እንደሆነ የገባው ሰው ማለት ነው። እነግራችኋለሁ ዛሬ አንድ ነገር፣ አደራረግን ማወቅ በህይወት ለመቆየት ዋስትና ሊሆን አይችልም። ምን ማለቴ ነው? ከእግዚአብሔር ጋር በጥሩ ህብረት ከእግዚአብሔር ልጅ ከክርስቶስ ኢየሱስ ጋር በሚገርም ህይወት ለመቀጠል አደራረጉን ማወቅ ብቻ ዋስትና ሊሆን አይችልም። ትላንትና እየጮሁ እውነት ነው አዳኝ ነው ታምራት ሲያደርግ አየን በእንትና ላይ አየን በእንትና ላይ በሌም ላይ አየን ያሉ ሰዎች ዛሬ ወደኋላ ለመመለስ ወዲያውም ደግሞ ተመልሰው ያየናቸው በእግዚአብሔር ልጅ በክርስቶስ ኢየሱስ እውነት ላይ ያማረሩ ሰዎች እያየን ነው። እነኚህ ሰዎች አደራረጉን ያወቁት። አደራረግ ደግሞ ከእስራኤል ህዝብ በላይ ያወቀ ማን ነው? የእስራኤል ህዝብ በግብፅ በነበረ ጊዜ በሙሴ በመጣው የትንቢት ቃል መሰረት ከግብፅ ተነስቶ ወደ ማርና ወተት ወደምታፈሰው ወደ ከናኒቱ ምድር በሚሄዱበት መንገድ ላይ thousands of miracles ብዙ ሺህ ሚራክል ብዙ ሺህ ታምራቶች አይተው ነበር። ይሄ ብቻ አይደለም፣ ብዙ ታምራቶች ከማየታቸው የተነሳ ታምራት በጣም በጣም የየዕለት ምግባቸው ነበር። በአይናቸው ቀይ ባህር ለሁለት ተከፍሎ ይሄ ዛሬ በመርከብ ወይም ደግሞ በተለያየ ሁኔታ በመርከብ ወደ አንድ ሀገር እቃ የሚመላለስበት መጨረሻው የማይታወቅ ሲቆማችሁ ጫፉን ስታዩ ከሰማይ ጋር የተገናኘ የሚመስለውን ባህር ሙሴ እጆቹን ዘርግቶ ለሁለት ከፍሎ እስራኤልን አሻግሮበት ነበር። ከዚህ የሚበልጥ ታምራት የት አለ? ከዚህ የሚበልጥ አደገኛ ታምራት ወይም ደግሞ እግዚአብሔርን የምናይበት አደራረግ የት አለ? እስራኤል ግን አይቷል። 40 ዓመት በምድረ በዳ ሲቀመጥ ልብሱ ሳያልቅ ሳያረጅ ሳይቀይር ለ40 ዓመት ልብሱ እንደዛው የተቀመጠለት ህዝብ ነበር። የሚገርም ታምራት ነው። 40 ዓመት በዛ ሲኖር
በምድረ በዳ ብዙ ጊዜ ውሃ ጥም ያቃጥላቸው ወይም የውሃ ጥም ይገጥማቸው ነበርና በዚህ ውሃ ጥም ውስጥ ግን ሙሴ አለት እየመታ ውሃ ያጠጣቸው ነበር በምድረ በዳ። የሚገርመው ነገር ለዛ ሁሉ ሚሊየን ህዝብ በብዙ ሺህ የሚቆጠር ቶን ምግብ በቀን እንደሚሄድ የባይብል ስኮላርሶች አስቀምጠውታል። ምክንያቱም በሚሊየን የሚቆጠር ህዝብ ነበረ በየቁርሱ በየምሳው በየራቱ የሚመገበው። እሱም እንዴት ነበረ? ከሰማይ ድርጭት ይመጣ ነበረ፣ መና ይወርድ ነበረ፣ የምግብ ችግር የለባቸው። ታምራት በጣም አይተዋል። እስራኤል የሚገርም ታምራት አይቷል። የሚገርም ታምራት በእግዚአብሔር ላይ በተነሱ ጊዜ የቆሬ ልጆች መሃል መሬቱ ተሰንጥቆ ወደ ውስጥ ሲገባ አይቷል። በሙሴ ላይ የነበረው የእግዚአብሔር እጅ ፊት ለፊት በእሳት ደመና በደመና አምድ እየመራ ብዙ ታምራት አሳይቷቸዋል። ነገር ግን እነኚህ አደራረጉን ወይም ታምራቱን ያዩ ሰዎች በሚያስደንቅ ሁኔታ ወደ ግብፅ መመለስ ይሻለናል፣ ወዲያ ዞር በልልን ብለው በእግዚአብሔር ላይ ተነሱ። እግዚአብሔርም እንዴት እንደተቆጣ አንገተ ደንዳና ህዝብ ነበርና እሰብረዋለሁ ብሎ እንደማለ ከሙሴ ጋር በዚህ ጉዳይ እንደተጨቃጨቀ ሁሉ ታያላችሁ። አያችሁ፣ አደራረጉን ማወቃቸው፣ የእግዚአብሔርን ኃይል ማወቃቸው በራሱ ከእግዚአብሔር ጋር ያላቸውን ግንኙነት ዋስትና አልሰጠውም፣ ወይም እግዚአብሔርን ለመከተል አልቆረጡም ነበር። ብዙ ጊዜ እግዚአብሔርን የሚያስመሩ ነበሩ። አያችሁ፣ ታምራት፣ ድንቅ ትንቢቶች፣ ፈውሶች፣ ይህንን ሁሉ ነገር ማየት በህይወት ለመቀጠል ከጌታ ጋር ያለንን ህይወት ለመቀጠል ዋስትና ሊሆን አይችልም። የሆነ ቀን በሆነ ምክንያት አንድ ሰው በዚህ ነገር ላይ ከቆመ ወደኋላ ሊመለስ ይችላል። ለዚህ ነው አብዝተን በሕያው እግዚአብሔር ቃል ላይ መቆም አለብን ብዬ አስደጋግሜ የምነግራቸው። ኢየሱስ የተባረከው ሰው በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም ብሎ ኢየሱስ ክርስቶስ በዲያብሎስ በተፈተነ ጊዜ ደግሞ ደጋግሞ የተናገረው ቃል ነበር። ወገኖቼ፣ ታምራት መኖሪያ አይደለም፣ ትንቢት መኖሪያ አይደለም፣ ምልክቶች መኖሪያ አይደሉም። የሚታዩት ምንም አይነት የእግዚአብሔር ኃይል ላይ ሲገለጥ የምናያቸው ነገሮች የሰማነውን ከሰማይ የምንሰማውን ቃልና መልእክት ለማጽኛ ናቸው እንጂ ለመኖሪያ አይሆኑም። ምክንያቱም መኖሪያ ቢሆኑ ኖሮ የእስራኤል ሕዝብ አሁን ካየነው ታምራት በላይ በዚህ ዘመን እኮ አልታየም። ያን ያዩት ግን ወደኋላ ተመለሱ ነው። እንደውም እግዚአብሔር ስለተቆጣ በምድረ በዳ ጨረሳቸው ነው የሚሉ ምን አይነት አመፀኛ ህዝብ ነው እያለ ተናገረ። አያችሁ፣ ዛሬ ለእያንዳንዳችሁ መናገር ፈልጋለሁ፣ በመንገዱ ላይ እንጂ በአደራረጉ ላይ እንዳትቆሙ አስጠነቅቃችኋል። አደራረጉ ዋስትና ሊሆን አይችልም። አደራረጉ በፍጹም ለእናንተ ህይወት ሊሆን አይችልም። አያችሁ፣ ታምራት ያዩ ሰዎች ክደውታል። ዛሬም በቤተ ክርስቲያናችን ከተለያየ እምነት ቤቶች እግዚአብሔር ታምራት እንዲያደርግላቸው እንዲፈታቸው የሚመጡ ሰዎች አሉ። አንዳንዶች ወደ ቤታቸው ተመልሰዋል። ልክ እንደዚሁ አያችሁ፣ በህይወት ያለን ግንኙነት ነው እንጂ አደራረጉ አይደለም ከእግዚአብሔር ጋር እንድንቀጥል የሚያደርገው። ምክንያቱም ሰሞኑን አንድ የዩቲዩብ ፔጅ ላይ የሆነ ያነጋገሩት አንድ ትንሽ ልጅ ነበር እና ያንን ነገር ሰምተው አጠቃላይ የጴንጤ እምነት በዚህ መልኩ ጀጅ መደረግ አለበት ወደሚል እንድምታ የመጡበት ወይም ደግሞ ይህንን ነው እንዴ የተከተልኩት? ሲጀመር በአደራረጉ ላይ የቆሙ ሰዎች አያችሁ እንደዚህ ናቸው። ወደኋላ ተመለሱ አለኝ አንድ ሰው ሲነግረኝ፣ እከሌ እከሌ የሚባሉ ብዙ ሰዎች ጌታን ተዉ፣ በዚህ ሰውዬ ወይም በዚህ ልጅ ምስክርነት ወይም ደግሞ በዚህ ልጅ እንደዚህ አድርጌያለሁ ብሎ ባጋለጠው ነገር አሉ። ሲጀመር እነኚህ መቼ ወደ ጌታ መጡ? የቆሙት አደራረግ ላይ ነው። እነኚህ በእስራኤል የነበረው አይነት ሰው ናቸው። በመንገዱ ላይ ቢሆኑ እንዴት ከጌታ ጋር ይደራደራሉ? አንድ የሆነ ሰው ተናግሮ በሆነ ውሸት ሰዎችን እንደዚህ አድርጌ ነበር ስላለ ከጌታ የሚመልሰኝ ነገር ምንድን ነው? ለሰው ብለህ ነው እንዴ? ለሰው ብለሽ ነው እንዴ ጌታ ነው የተቀበልሽው? አያችሁ፣ በአደራረጉ ላይ ሰው ሲቆም እስከ ዛሬ የነበረው ትንቢት፣ እስከ ዛሬ የነበረው ነገር ለካ ውሸት ነው፣ ስለዚህ በቃኝ ከጌታ ጋር ያለ ዋቴላ ዋቴ ነንሴንስ፣ ምን አይነት ስሜት የማይሰጥ ውሸት ነው። ወገኖች፣ ዛሬ ነግራችኋል፣ ማንም ወደኋላ ሊመለስ ከሰማይ እሳት የሚያወርድ የእግዚአብሔር ሰው ነኝ የሚል ሰው ቢሆን እንኳ ከጌታ የሚለይሽ ከጌታ የሚለይህ ነገር ሊኖር አይገባም። ምክንያቱም ምንድን ነው ካልከኝ፣ ቀድሞ ነገር አደራረጉ ብቻ ሳይሆን መንገዱን አውቀን ከመጣን በአደራረጉ የተፈጠሩ ነገሮችን አይተን ወደኋላ ልንመለስ አይገባም። እግዚአብሔር አምላክ የተባረከው። ብዙ ሰዎች
የሆነ ነገር ሆነ ብለው ደንግጠው በቃን ብለው ፊታቸውን የሸፈኑ ወደኋላ ለመመለስ የቆረጡ ሲጀመርም መጀመሪያም ተናግረን ነበር። እንደዚህ አይነት ነገሮች መመርመር አለባቸው። እግዚአብሔር ቃል ላይ መሰረት ያላደረጉ ነገሮች በጠቅላላ ፉሊሽ ናቸው። የሆነ ጊዜ ሰዎች መንቃት ሲጀምሩ ወይም ደግሞ እግዚአብሔር ስለ መንግስቱ ሐሳብ ለእኚህ የሚዋሹ ሰዎችን በእግዚአብሔር መንፈስ ኃይል ማስጨነቅ ሲጀምር፣ በምድሪቱ ላይ የሚማልዱ ሰዎች ሲበዙ ማስጨነቅ ሲጀምር፣ ኮንፌስ እያደረጉ እኔ ከአጋንንት ነበር፣ እኔ ውሸቴን ነው፣ እኔ ከስጋ ነበርኩ እያሉ መናዘዛቸው አይቀርም። በዚህ ጊዜ ግን እነሱን ሲከተሉ የነበሩ ሰዎች ሁሉ ገደል ይገባሉ። ምክንያቱ ምንድን ነው ሲባል መንገዱን ሳይሆን አደራረጉን ነበር የሚያውቁ። አደራረጉን ማወቅ ከጌታ ጋር ለመቀጠል ዋስትና ሊሆን አይችልም። በደንብ ስሙኝ። አደራረጉን ያወቁ ሰዎች ነበሩ እግዚአብሔርን የካዱት። እኛ የግብፅ ሽንኩርት ይሻለናል። በግብፅ ያሉ አማልክቶች ምን አደረጉን? ከእነሱ ጋር ብንሆን ይሻለን ነበር። ሙሴ አንተን አምነን መተን የቱ እግዚአብሔር ማለት የጀመሩት ቀይ ባህር ሲከፈል ያዩ ሰዎች ነበር። አያችሁ፣ በአደራረጉ ላይ ከተደገፋችሁ የሆነ ጊዜ አንድ ቴምፕቴሽን ውጥረት በሚመጣ ሰዓት ለመካድ ትንደረደራላችሁ። መንገዱን ካወቃችሁ ግን አንገታችሁ ከላያችሁ ላይ ቢነሳ እንኳን ከክርስቶስ የሚለያችሁ ነገር አይኖርም። ዛሬ ይህንን አፕዴት የሆነ መልእክት እግዚአብሔር አምላክ ምን ልናገር ስል የሰጠኝ መልእክት ነው ወገኖቼ። እነግራችኋለሁ፣ መንገዱን ነው እንጂ አደራረጉን አትደገፉበት። መንገዱ ላይ ካላችሁ አደራረግ ማየት ትችላላችሁ። አደራረጉን ተደግፋችሁ ከቆማችሁ ግን ውስጣችሁ በልኪ ስለሚሆን፣ ፓዶ ስለሚሆን፣ ዝናብ የሌለው ደመና ስለሚሆን፣ ህይወታችሁ ያልተሰራ ስለሚሆን ተንገጫግጫችሁ እንደዚህ በሚሰማ አዳዲስ ነገሮች ወደኋላ መመለስ ትጀምራላችሁ። አንድ ሾው ላይ ነው እኔ ስም መጥራት ብዙ ስለማልፈልግ ብዙዎቻችሁ አይታችኋል። የሰዎችን ባዮግራፊ በማጥናት መታወቂያቸውን በመውሰድ ፎቶ በማንሳት ከሰማይ ዓለም እንደዚህ አወረድኩ፣ ከሰማይ ዓለም ቪዲዮ አወረድኩ እያልኩ አደርግ ነበረ። ለብዙ ጊዜ አታ ላይ ነበርኩ ብሎ ኮንፌስ ያደረገ ሰውን ኢንተርቪ ሰምቶ ሰው እንዴት ወደኋላ ይመለሳል? አያችሁ፣ ሲጀመርም እነኚህ የተመለሱ ሰዎች መንገዱን አያውቁ። ዛሬም ላበረታታችሁ ፈልጋል። Yes. Thank you. Jesus yetabarakiyo. Egziaber amlak yetabarakiyo. Mengedun yemiyawtsa. Sijochachun asay.
Yes. Oh, yes. All of you are watching me. Yes, following me. ጌታ ይባረክ። ዛሬ ከእናንተ ውስጥ ኃያላኖች ይወጣሉ። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ልጅ የክርስቶስ ኢየሱስን መንገድ አውቀው ለእግዚአብሔር ልጅ ለክርስቶስ ኢየሱስ ጋርድ የሚሆኑ ጠበቃ የሚሆኑ ሕያው ነው የሚሉ ቃላቸውን የማይቀይሩ በመጽሐፍ እውነት ላይ የቆሙ ሰዎች በኢየሱስ ክርስቶስ ስም ከመካከላችሁ እግዚአብሔር አምላክ ያስነሳል። እግዚአብሔር አምላክ ይህንን መንፈስ ለእያንዳንዳችሁ ይሰጣል። ኢየሱስ የተባረከ ክብር ሁሉ ለጌታ ይሁን። እግዚአብሔር ይባረክ። ወገኖቼ የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። መንገዱን የሚያውቁ ሰዎች ምልክት ምንድን ነው? መንገዱን የሚያውቁ ሰዎች አንድ ጊዜ ኢየሱስ ክርስቶስ በ6 ላይ በጣም ብዙ ክራውድ ነበር ይላል። በጣም ብዙ ክራውድ ይከተሉት ነበር። ግን የሚገርመው ነገር ኢየሱስ ክርስቶስ አንድ ነገር ተናገረ። ምን አለ? ስጋዬን ያልበላ ደሜን ያልጠጣ የኔ ሊሆን አይገባም የሚል ስለ ስጋና ስለ ደሙ መብላት እንዳለባቸው መናገር ሲጀምሩ ብዙዎቹ ወደ ኋላ ተመለሱ ይላል። እንዳለ ጠቅላላ ዞር ሲል ጉባኤው ተበትኖ ስንት ሰው ቀረ ስትሉኝ 12 ሰው። እነኚህ 12 ሰዎች ከቀሩ በኋላ ጌታ ኢየሱስ ክርስቶስ ብዙ አልተደነቀም። ምክንያቱም መጀመሪያውንም እንጀራ ስለበሉ ስለጠጡ ታምራት ስላዩ የሆነ የሆነ ነገር ስለሆነ እንጂ እርሱን እንደ መንገድ እንደ ዳኝ እንደ አዳኝ አውቀው ያልተከተሉት ያውቅ ነበርና አልተናወጠም። ነገር ግን አንድ ክሪቲካል ወይም ደግሞ ወሳኝ ጥያቄ ዞር ብሎ ደቀ መዛሙርቱን እንደጠየቃቸው ታያላችሁ። ይህ ቃል የሚገኘው ዮሐንስ ወንጌል ምዕራፍ 6 ላይ ነው። ሁላችሁም እንድታውቁ ፈልጋለሁ። ዮሐንስ ወንጌል ምዕራፍ 6 ረጅም ቁጥር ያለው ምዕራፍ ነው። ይሄ ቁጥር ይሄ ምዕራፍ 67ኛው ቁጥር ላይ እንደዚህ ብሎ ይናገራል። ዮሐንስ ወንጌል ምዕራፍ 6 ቁጥር 67 ኢየሱስም ለ12ቱ እናንተ ደግሞ ልትሄዱ ትወዳላችሁን አለ። ሂ ኳስቸን ኮንግሬጌሽን ተበተነ፣ ህዝብ ተበተነ ብሎ አይጨነቀው። ብዙ ጊዜ ይህንን እናገራለሁ። አብ ከሰው ወቀር ወደ እኔ ሊመጣ የሚችል ማንም የለም ብሏልና ኮንግሬጌሽን ቢኖር ባይኖር እኔ ብዙ የሚያስጨንቀኝ ነገር አይደለም። ምክንያቱም የሚሰበስበው እግዚአብሔር ነው። ደግሞ በፍቃዱ ደግሞ ማንም ምንም መሆን ይችላል። እኔ አንዳንድ ጊዜ ሰዎች ይህንን እምነት ወይም ደግሞ አገልግሎት ስራ ያደረጉ ሰዎች ስራ ስላችሁ መተዳደሪያ ያደረጉ ሰዎች ከመልእክተኛነት አልፈው መተዳደሪያ ስለሆናቸው የኮንግሬጌሽን መብዛት ወይም ማነስ ሊያስጨንቃቸው ይችላል። ግን እግዚአብሔርን የሚያውቁ ሰዎች በፍጹም በፍጹም አይጨነቁም። አንድ ጊዜ እንደዚህ አሉ፣ ምንድን ነው ይሄ ነገር እኮ እንደዚህ ብትናገር ወይም እንደዚህ ብትል ህዝቦች እንደዚህ ይሉሃል ወይም ደግሞ ይሸሹሃል አሉ። አይ ብዙ እንደዚህ የሚያስጨንቀኝ አይደለሁም። ሰው እኮ ወደ እኔ የሚመጣው ፎር ሂ ሶሉሽን ነው፣ ለራሱ መፍትሄ ሲል ነው እንጂ ወይም ደግሞ እግዚአብሔር አይቻለሁ ስላለ እንጂ እኔ በዚህና በዚህ እያባበል ጉባኤ የመሞላበት ምንም ምክንያት የለኝም። አሁንም ደግሜ እናገራለሁ፣ ኤቭሪባዲ የሚረግመኝም በራሱ ቪው ላይ ቆሞ ነው። እኔ ግን አንድ ነገር እላለሁ በዚህ አጋጣሚ። ምን ትላለህ ብትሉኝ፣ ሰው ወደ እኔ የሚመጣው የሚሰማኝ እግዚአብሔር አምላክ እንደ መልእክተኛ እንዲቀበሉኝ የሚያደርግ ስላሳየ ወይም ደግሞ ለራሳቸው ሶሉሽን ነው እንጂ እኔ የሰው መብዛትም መቀነስም ብዙ አያሳስበኝም። እግዚአብሔር አምላክ ስሙ የተባረከው። ስለዚህ ጭንቅላት መቁጠር የምችልባቸው ብዙ ህዝቦች ቢኖሩም ብዙ ህዝቦች ባይኖሩም እኔ እግዚአብሔር አምላክ በሰጠኝ ዓላማ ላይ ነው የማተኩረው። ምክንያቱም እግዚአብሔር አምላክ ልኮኝ ነው አገልግሎት የጀመርኩት በራሴ አምቢሽን ወይም ምኞት ስላልሆነ ማለት ነው። እና ኢየሱስ ክርስቶስ ኮንግሬጌሽን ቢበጠም ባይበጠም የሚያስቸግረው ነገር ግን እናንተስ መሄድ ከፈለጋችሁ ይኸው በሩ እያለ ነው ያገለገሉ። እባካችሁ ተቀመጡ እየለመናል። እናንተስ መሄድ ትፈልጋላችሁ ምን ይሻላችኋል ሲላቸው
ቀድም እንደነገርኳችሁ መንገዱን ያውቁ ስለነበረ ብዙ መልስ መለሱልኝ። የመጀመሪያው ነገር መንገዱን የሚያውቁ ሰዎች ምን አይነት ሰዎች ናቸው ካላችሁ፣ መንገዱን የሚያውቁ እግዚአብሔር ልጅ ኢየሱስ ክርስቶስ የሚለውን መንገድ ያውቁ የመጀመሪያው ሰዎች ምን አይነት ሰዎች ናቸው? ወደ ኋላ አይመለሱም። መንገዱን የሚያውቁ ከሆነ ምን አይሉም? ወደ ኋላ አይመለሱም። ወደ ኋላ የሚመለሱ ሰዎች የእግዚአብሔር ልጅ የክርስቶስ ኢየሱስን መንገድ የማያውቁ ሰዎች ናቸው። ቀድም እንዳልኳችሁ በአደራረግ ላይ የተመሰረቱ አደራረግ ላይ የተመሰረቱ ወይም አደራረግ ላይ ትኩረት የሚያደርጉ ሰዎች ትንቢት ፈልገው የተሰበሰቡ፣ ታምራት ፈልገው የተሰበሰቡ፣ የሆነ ነገር እናያለን ብለው ለምልክት ልክ እንደ ቲያትር የሆነ ፊልም ሆነው የተሰበሰቡ ሰዎች፣ አደራረግ ፍለጋ የመጡ ሰዎች በሆነ ንፋስ ጊዜ በሆነ ጥያቄ ጊዜ አይቆሙ። መንገዱን የሚያውቁ ሰዎች ግን ወደኋላ አይመለሱ። ስለዚህ ኢየሱስ ክርስቶስ የመጀመሪያውን ጥያቄ ሲያቀርብላቸው ወደኋላ እንደማይመለሱና እንደማይክዱ ቁጥር 67 እና 68 ላይ እንደዚህ ብለው ተናገሩ። እንደዚያ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ፣ እኛስ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንክ አምነናል አውቀናልም ብሎ መለሰልን። ሉክ አደራረጉን ሳይሆን መንገዱን የሚያውቁ ሰዎች they don't have any choice ምርጫ የላቸው። እህቴ አንቺ ምርጫሽ ምንድን ነው? ወንድሜ አንተ ምርጫ ምንድን ነው? ምርጫ በሌለው ዓለም ውስጥ ተዘግተን ክርስቶስን ብቸኛ አማራጭ አድርገን ወደ እግዚአብሔር ልጅ ወደ ፍቅሩ ልጅ መንግስት የመፈለስን መንገዱን ተከትለን የምንኖር እውነተኛ ሰዎች ከሆንን የምንለው ልክ እንደዚህ ነው። ወዴት እንሄዳለን? ምን ምርጫ ካንተ የሚሻ? አያችሁ፣ መንገዱን የማያውቁ ሰዎች ግን በአደራረጉ ላይ ስለቆሙ ዛሬ የሆነ ሰው ተናገረ ብለው ብዙ ሰዎች ወደኋላ ተመለሱ፣ ተመረሩ፣ አንገሸገሸን አሉ። የጴንጤ ጠበቃ እንድትሆን እግዚአብሔር አልጠራህም ወንድሜ። የተጠራኸው ለህይወት ነው። እዚህ የተጠራችው ለህይወት ነው። ኢየሱስ ይባል የተጠራችው። ማንም ሰው የሆነውን ነገር መሆን ይችላል። ወንድሞቼ እናቶች፣ በጣም ስለምወዳችሁ እንደዚህ ልላችሁ ፈልጋለሁ። መንገዱን ካወቃችሁ you could not able to deny the Lord Jesus Christ. በፍጹም ኢየሱስን ልትክዱ የምትችሉበት ምንም ሁኔታ የለም በሕይወት። ለምን? you know the way. አደራረጉን አይደለም። እውነት ነው፣ በመንገዱ ካለው ከትንቢት ድምፅ ልሰማ እችላለሁ። በመንገዱ ካለው ታምራት ላይ እችላለሁ። በመንገዱ ካለው ፈውስ የኔ ነው። victory is mine. success is mine. ድል የኔ ነው። ስኬት የኔ ነው። ታምራት የኔ ነው። ነገር ግን ታምራትና አደራረግን መቆሚያዬ ግን ካደረግ ወዮልኝ። መቆሚያሽ ካደረግሽ ግን ወዮልሽ። ምክንያቱም አደራረጉ የህይወት ዋስትና አይደለም። የህይወት ዋስትና መንገዱን ማወቅ ነው። ስለዚህ ሐዋርያቶች ለረዥም ጊዜ ኢንቨስት ያደረጉበት የህይወት ትምህርት ነበርና where do we go? የት እንሄዳለን ከአንተ? how could we deny? ይመለሱ 5000 የሚሆኑ ናቸው ወደኋላ ተመለሱ የተባሉ። ዛሬ አንድና ሁለት አለ። ይመለሱ። ማንም ይመለስ አይመለከተኝም፣ አይመለከትሽም። እንዴ አንቺ በመንገዱ ቁሚ፣ አንተ በመንገዱ ቁም። ይሄ በአደራረግ ላይ የቆመ ህዝብ የሚናገረውን የማያውቅ ህዝብ፣ በቀኝም በግራውም የሚያልፈውን ነገር የማያውቅ ህዝብ፣ በምልክት ላይ የቆመ፣ በድንቅ ላይ የቆመ፣ በታምራት ላይ የቆመ ህዝብ ስለተመለሰ አንቺን ከመንገዱ ፈቀቅ የሚያደርግሽ ነገር ሊኖር አይገባም። በዚህ ሰዓት ለሃይማኖት ጠበቃ የሚሆኑ ሌሎች ሃይማኖቶች እንኳን ብዙ የሳቁብን ሁኔታ ነው ያለው። በጣም የሚያሳዝነው ነገር it has a good opportunity ለሪሊጂየስ ሰዎች ትልቅ አጋጣሚ ነው። ለሃይማኖተኞች ተመልከቱ፣ የእናንተን ቤት ተመልከቱ፣ የእናንተን ነገር ተመልከቱ፣ እምነታችሁን እየተባለን በየቀኑ እየተቀጠቀጠን ያለንበት ጊዜ ነው። we don't care ፓስ እኛ ግን በእግዚአብሔር ልጅ በክርስቶስ ኢየሱስ መንገድ ላይ እንቆማለን። it doesn't represent us በፍጹም እኛን አይወክልም።
ምክንያቱም አደራረጉን ሳይሆን መንገዱን ያወቀን ሰዎች ነን። እግዚአብሔር አምላክ ስም ይባረክ። ሙሴ መንገዱን ስላወቀ እስራኤል ብዙ ጊዜ እግዚአብሔርን ለመካድ ሲነሳ ሙሴ ግን ወደ እግዚአብሔር ይጮህ ያለቅስ ነበር። ከእግዚአብሔር ጋር ጥሩ ህብረት ያለው ሰው እንደ ሙሴ የሆነ ሰው በእግዚአብሔር ፊት በታማኝነት ከእግዚአብሔር ጋር ይኖራል። ሐዋርያቶች ወዴት እንሄዳለን? ምን ምርጫ አለን? የትኛው ምርጫ ምታይ? ምን ምርጫ አለ? በፍጹም አንሄድም። አንተ እኮ የሚገርም አንተ እኮ ብለው ስለ ራሱ መናገር ጀመሩ። የመጀመሪያው ነገር ምንድን ነው ካላችሁ፣ በፍጹም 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 ዲናይ አያደርጉም። መንገዱን ካወቅሽ ኢየሱስን መካድ አትችልም። መንገዱን ካወቅ ኢየሱስ ክርስቶስን መካድ አትችልም። ኢየሱስ ክርስቶስን ለመካድ የሚያስችል የአንድ ተራ ወይም ደግሞ የኔ አይነት ተራ ሰዎች ንግግር ወይም ደግሞ ስንፍናና ወሬ በፍጹም አንተን ወደኋላ አይመልስ። ለምን? መንገዱን አውቀሃል። ወዲያውም ደግሞ ክርስቶስ ኢየሱስን የተቀበልነውና ጌታን የተከተልነውን ታምራት ነው እንዴ? ትሪዘነ ኢተርናል ላይ የዘላለም ህይወት የሚባል ነገር እኮ አለ። እግዚአብሔር እኮ ርስትና ብድር ያዘጋጀልን ሰዎች ነው። ለዚህ ነው እኮ በመቆሚያ ላይ የምቆመው። የምባለውን ብባልም የሚነገረው ነገር ቢነገርም እኔ ከግቤ አልመለስም። ምክንያቱም አይኖ ክራይስት ክርስቶስን አውቃለሁ። ወደኋላ የሚመልሰኝ ምንም ነገር የለም። ማንም ሰው ቢከተለኝ ባይከተለኝም ግን እኔ በእግዚአብሔር ልጅ በክርስቶስ ኢየሱስ ኢተርናል ላይፍ እንደማገኝ የዘላለም ህይወት እንደማይገኝ ከእርሱ ጋር ባለኝ መንገድ ተስማምቼ ከቀጠሉ ኢንሄሪት እንደማደርገው እንደምወርሰው አውቃለሁ። አይ ዶንት ኬር። እግዚአብሔር አምላክ እንዲህ እንድትሆኑ ይፈልጋል። ወንድሜ አትንገጫገጩ፣ አትናወጡ። የሚገባው መልስ ስጧቸው። አደራረጉ ላይ አትሆኑ። ዛሬ ምክራችን ይሄ ነው። መንገዱን እወቁ፣ ክርስቶስን እወቁ ወደሚል እውነት እንድታሻግሯቸው እግዚአብሔር ይፈልጋል። እናንተም እንድትሻገሩ እግዚአብሔር ይፈልጋል። ለምን ቢባል መንገዱን ነው እንጂ አደራረጉ አይጠቅመንም። ዋስትና ሊሆነን አይችልም። መጽሐፍ ቅዱስ እኮ ሲናገር ቃሉንም ምኑን መልእክቱን ምኑን ቃሉን በምልክትና በድንቅ ያጸና ነበር ይላል። እግዚአብሔር እኮ የመጀመሪያ አጀንዳ የሰማይ እውነት ቃል ከእግዚአብሔር አፍ የሚወጣ ቃል የዘላለም ሕይወት አጀንዳ the words of life ነው። የሕይወት ቃል ነው የመጀመሪያ አጀንዳው። እሱን ግን በምልክትና በድንቅ ያጸና ነበር። ድንቃል እነኝ የሚታዩት ምልክትና ድንቆች ትንቢት በሏቸው፣ ታምራት ፈውስ በሏቸው ማጽኛ ናቸው። አሁን የተናገርኩትን መልእክት ለማጽናት እግዚአብሔር ከዚህ በኋላ በምጸልየው ጸሎት ታምራት ሊያደርግ ይችላል። ዋናው ነገር ግን አሁን የነገርኳችሁ መልእክት ነው እንጂ ከዚህ በኋላ የማደርገው ነገር አይደለም። ያኛው አደራረግ ነው፣ ይሄኛው መንገድ ነው። መለየት ያስፈልጋል ወገኖች። ኦ ጂሰስ፣ እግዚአብሔር አምላክ ስሙ የተባረከ። መለየት ያስፈልጋል። ዛሬ እምላችኋለሁ ከህይወት የሚለጥላችሁ ነገር። ስለዚህ የመጀመሪያው ነገር አይክዱ። አንደኛው መንገዱን የሚያውቁ ሰዎች ምን አይሉ? ኢየሱስን አይክዱ። አንደኛ እንደው አንድ ሰው ቢጽፍልኝ ደስ ይለኛል። አንደኛ ኢየሱስን ወይም መንገዱን የሚያውቁ ሰዎች ኢየሱስ ክርስቶስን አይክዱትም፣ አይክዱትም። የሆነ ኢንተርቪው ሰማው፣ የሆነ ልጅ እንደዚህ አረቁ፣ የሆነ ነገር እንዲሆነ የተጫወቱት ቁማር ይሄ ነበረ ስላለ ከዚህ ከጥቁሩ መጽሐፍ እውነትና ይህንን ከገለጸልን ሀሳብ የሚያስክደን ነገር አንድ አይኖር። ኢየሱስ ይባላል አንድ አይኖር። አንክዶ መንገዱን የሚያውቁ ሰዎች ምን አይሉም? ኢየሱስ ክርስቶስን አይክዱም። ሁለተኛ መንገዱን የሚያውቁ ሰዎች ኢየሱስ ማን እንደሆነ ጠንቅቀው ያውቃሉ። መንገዱን የተረዱ ሰዎች ስለ ኢየሱስ መናገር ይችላሉ። ለታብራታ ስለ ኢየሱስ መናገር ይችላል። አይጠፋባቸውም ማንም። ለምን? መንገዱን አውቀዋል።
በዚህ ቃል ላይ ስታነቡ 69ኛው ቁጥር ላይ አንተ ማን እንደሆንክ እናቃለን። እንዴት ነው የምንክደው? ወዴት ነው የምንሄደው? ኢየሱስ የተባረከው ምን መሄጃ አለ? ዮሐንስ 6 ላይ ምን መሄጃ አለ? እንደዚህ አለ። ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ። ከዛስ እኛስ አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆን አምነናል አውቀናል ብሎ መለሰን። አንተ የሕያው የእግዚአብሔር ልጅ ክርስቶስ እንደሆን አምነናል ደግሞስ አውቀናል። መንገዱን የሚያውቁ ሰዎች ኢየሱስን በሕይወት የሚያውቁት ኢየሱስን በእምነት የሚያውቁት መሄጃ የሌላቸው ምርጫ የሌላቸው ሰዎች ክብር ለጌታ ምን ያናውጣሉ? ወንጭ በምን ምክንያት እናወጣለን? ምን ያስቸግረኛል? መንገዱን ካወቅ አደራረጉ ላይ ሴንተር አድርጌ ካልተቀመጥ ኢየሱስን ለመብላት ታምራት ለማየት ኦር ደግሞ በምድር ላሉ ፍጥረታዊ ነገሮች ካልተከተልኩት በሚታየው ነገር እንዴት ልናወጥ ይችላል? ወዲያውም ብዙ ጥያቄዎች አሉ በዚህ ፕሮግራም ላይ። እኔ ብሆን መጀመሪያ ለዴሊቨራንስ ነበር የምጸልየው። አንታክራይስት ስፒሪት ነው የክርስቶስ ተቃዋሚ መንፈስ ነው። በምን አይነት ህሊና ነው ሰው እንደዚህ አይነት ነገር የሚያደርግ? አያችሁ ሰው በራሱ ጥበብ ወደዚህ ፌክ ወደ ሆነ ዓለም ሊመጣ ፈጽሞ አይችልም። አንዳች የሆነ የጨለማ ዓለም ግፊት ከኋላ ከሌለ በስተቀር። አንዳንዶች እንደዚህ ጠየቁኝ፣ ምንድነው በቪዲዮ ማውረድ ምንድነው ፎቶ ከመንፈስ ዓለም ላይ ማውረድ? ይሄን ነገር እንዴት ታዩዋለ ብለው የጠየቁኝ ሰዎች ነበሩ። እንዴት ታዩዋለ ይሄን በቪዲዮ ላውርደው እንዴት? አንድ ነገር ልንገራችሁ፣ በድፍረት ልንገራችሁ እኔ የማንንም ነገር አይደለም። ኢትዮጵያ እግዚአብሔር አምላክ ቪዲዮ በሞባይል ውስጥ ማስገባት ያቅተዋል እያልኳችሁ አይደለም። እግዚአብሔር አምላክ ይችላል። ፎቶ በሞባይል ውስጥ ማስገባት ያቅተዋል እያልኳችሁ አይደለም። እግዚአብሔር ይችላል። መጽሐፍ ቅዱስ ላይ ኤልሳ ቢዮንድ ኮምፔር ከንጽጽር በላይ በሆነ አቅም የተፈጥሮን ህግ ሽሮ the law of gravity የሚባል አለ። የ9.8 የሚባል አንድ ነገር እኛው ወንበር ላይ ቁጭ ብዬ የምታዩት በግራቪቲ ሎው ነው እንጂ ወንበር ላይ እንደተቀመጣችሁና አንተም ቁጭ ያላችሁት በግራቪቲ ሎው ነው እንጂ ማርስ ላይ ወይም ሌላ ቦታ ይሄ ግራቪቲ የሌለበት ዓለም ወይም ፕላኔት ብትገቡ
ብዙ ሰዓት ማጥፋት አልፈልግም። ግን ይሄም ነገር ተነግሮ ቢሆን እኔ መጀመሪያ ማድረገው ቀድም እንደነገርኳችሁ I invite him for deliverance ለነጻ መውጣት ይሄንን የእግዚአብሔር መንግስት የሚያበላሽ ነገር ለማድረግ ኢኒሼት የሚያደርገውን መንፈስ ዴሊቨር ወደ ማድረግ ነው የሚሄደው። ከዛ በኋላ confession ይቀጥላል። ምክንያቱም ያ ሰው አጋንንቱ ከውስጡ ከወጣ በኋላ መንፈሱ ከላዩ ላይ ከተባረረ በኋላ እኔ እንዲነበርኩ ቢል የእግዚአብሔርን ችሎታና ኃይል ካየ በኋላ ቢሆን ጥሩ ይሆን ነበር። አሁን ግን ለዛም ሰው ወዮለት። ምክንያቱም አንደኛ ነፃ ወጣ። He is not delivered. He need deliverance. ምክንያቱም በዚህ ሁኔታ ውስጥ እንዴት ይቀጥላል? ጥም ይሰማችሁ ጆቻችን ነው ጆቻችን ሰማችኋል? ሁላችሁ ይሰማችኋል? Yes, they hear. Please. ቴክኒሻኖች ለኛ ይሆናል የማይሰማው ይቀጥላል። ትራክቱን ይቀጥሉ ለማለት እየተሰማ ነው። እግዚአብሔር አምላክ ስሙ የተባረከ ይሁን። ስለዚህ እየነገርኳችሁ ያለሁት ነገር ምንድነው ካላችሁኝ፣ መጀመሪያ እንደዚህ አይነት በእግዚአብሔር መንግስት ውስጥ ፋላሲና በጣም ትልልቅ የሆኑ ረብሻዎች የሚያመጡ ነገሮች ካሉ ያ ሰው እንወዳለን እንዲጠፋ አንፈልግም። ለዴሊቨራንስ ወይም ለጻለ መውጣት መጋበዝ በጣም አስፈላጊ ይመስለኛል። ምናልባት አንዳንድ ሰዎች በጣም ብዙ ጥያቄዎች ስለምትጠይቁ መልሼ ለማለት ነው። እግዚአብሔር ይባረክ። ክብር ለጌታ ይሁን። ወዲያውም ደግሞ እንደዚህ አይነት ኃይል ካለ ሰዎች ሽባ ሆኖ እየመጡ ብዙ ጥያቄ ያለባቸው በሞባይል ላይ ፎቶ በማውረድ ጊዜ ማጥፋት አግባብ አይመስለኝም። ሆኖ ቢሆን እንኳን ይታያል። ምክንያቱም ስንት አለ እኮ የታሰረ ሰው፣ ስንት አለ በጨለማ ዓለም የታሰረ በአጋንንት የታሰረ ሽባ ደንቆሮ ማይሰማ ጉባኤ ውስጥ ቁጭ ብሎ እኔ I'm not busy. I would never be busy. Make myself to be busy. ፎቶ በማውረድ ምናምን በሚባል ነገር እንዲህ አይነት ነገር ውስጥ ተራት ውስጥ መግባት ራሱ ይሄ ራሱ አያስፈልግም። ምክንያቱም ብዙ ሊረዱ የሚገባቸው ሰዎች ጉባኤ ወልተው ቁጭ ብለው ካሁን መዳኔን ካሁን መፈታቴን እያሉ የሚጠብቁ ጉባኤ ወልተው ተቀምጠው ይህን ያህል ኃይል ካለ ወደዛ ነው ማዘንበል የሚሻለው የሚል አስተያየት አለ። እኔ ጉባኤ ጋር እንደዚህ አይደረግም። ሰዎች ቅድሚያ ይሰጣቸዋል። የታሰሩ እንዲፈቱ፣ የታመሙ ይፈታ፣ አልቅሰው የመጡ ተጽናንተው እንዲሄዱ፣ ይሄ ነው የእግዚአብሔር ኃይል ለማዳን ነውና ተብሎ ተጽፏል። Every power, ማንኛውም ኃይል ለሳሊቬሽን ለደህንነት ልንጠቀምበት ይገባል። መጽሐፍ ሲናገር የእግዚአብሔር ኃይል ለጫወታ አይደለም። የእግዚአብሔር ኃይል ለፕሮሞሽን አይደለም። የእግዚአብሔር ኃይል ለሌሎች አይነት ፍሬሽ ለሆኑ ነገሮች፣ የእግዚአብሔር ኃይል ለማዳን ኃይሉ ካለ ሰዎች ይዳ እንደዚህ አይነት ትናንሽ ነገሮችን በማድረግ ጊዜ ማጥፋት አያስፈልግም። ወዲያውም ሰዎችን ያንስታል። ክብር ለእግዚአብሔር። ስለዚህ ዴሊቨርድ መሆን አለባቸው ብዬ አስባለሁ። እንደዚህ አይነት ነው ወይም እንደዚህ አይነት ሰዎች ይሁንና ግን በእንደዚህ አይነት ነገሮች የታጨቀ ነገር ድንገት ስለሰማት በፍጹም ከመንገዳችን ፈቀቅ አንልም። ኢየሱስ ክርስቶስ አሁንም ያድናል። ገና ብዙ ልጆች ወደ ፍቅሩ ልጅ መንግስት ይመጣሉ። ክርስቶስን በማወቅ እኛ የትንቢት ቃል አለ ምድር ሁሉ የእግዚአብሔርን ክብር ወደ ማወቅ ትመጣለች ወይም የእግዚአብሔርን ክብር በማወቅ ትሞላለች የሚል በትንቢት የተነገረ የእግዚአብሔር ቃል እውነት አለ። በእግዚአብሔር ቃልም የሰማ ነው እውነት አለ። ወደ ማወቅ የሚያመጣ እግዚአብሔር አምላክ ስሙ ይባረክ። ለእስላምሽ ነገሮች አሉ። ሰው ሁሉ እግዚአብሔር ልጅ ክርስቶስን ኢየሱስ አውቆ ወደ እውነት የሚመጣበት እውነትን ወደሚከተልበት መለኮታዊ አቅም የሚሻገርበት ትልልቅ ነገሮች ገና እናያለን። እግዚአብሔር ይባረክ። ኢየሱስ ክርስቶስ የተባረከው። ስለዚህ እላችኋለሁ እግዚአብሔር አምላክ መንገዱን እንጂ አደራረጉን አቴንሽን አድርገን ከሄድን ችግር ውስጥ እንደምንወድቅ ልነግራችሁ ዛሬ ፈልጋለሁ። እግዚአብሔር ልጅ ኢየሱስ የተባረከው። ምኑን? መንገዱን። ምኑን? መንገዱን። ደግሜ እላችኋለሁ ምኑን? መንገዱን። አያችሁ መንገዱን የሚያውቀው ሙሴ ከእግዚአብሔር ፈቀቅ አለ። መንገዱን የሚያውቁት ሐዋርያቶች ካንተ ወዴት እንሄዳለን? አንተ እኮ የህይወት ራስ፣
አንተ እኮ የሕያው እግዚአብሔር ልጅ ክርስቶስ ነህ። ወዴት እንሄዳለን? ዊ ዶንት ሃቭ ኤኒ ቾይስ ነው ያለው። አያችሁ፣ ምርጫ የለንም የሚሉ ሰዎች ማናቸው ካላችሁኝ፣ መንገዱን የሚያውቁ ሰዎች ናቸው። ስለዚህ በዚህ አጋጣሚ በዚህ በእኛ ፔጅ ላይ ሆናችሁ እግዚአብሔር ቃል የምትሰሙ የእድል የገጠማችሁ ወይም እግዚአብሔር ይህን ፕላትፎርም ያዘጋጅላችሁ ሰዎች ካላችሁ መንገዱን በማወቅ ጊዜ አጥፉ። መንገዱ ላይ ስትሆኑ ብዙ የእግዚአብሔርን አደራረግ ታያላችሁ። አላማችሁ ግን አደራረጉ ላይ መቆም አይሁን። ምክንያቱም ኢየሱስ ክርስቶስ እኔ ሕይወትም መንገድም እውነትም ነኝ ያለ ኢየሱስ ይባላል። ስለዚህ መንገዱን በሚያውቁና አደራረጉን በሚያውቁ ሰዎች መካከል ይሉንላል። መንገዱን የሚያውቁ ሰዎች ያዩት ተአምራት ዋስትና ሊሆናቸው አይችልም፣ ወደኋላ መመለስ ይጀምራል። መንገዱን የሚያውቁ ሰዎች ግን በፍጹም ክርስቶስን ዲናይ ማድረግ አይችሉም፣ በፍጹም መካድ አይችሉም፣ በፍጹም ወደኋላ መመለስ አይችሉም። እርግጠኛ ናቸው ለሆኑበት ወይም ለገቡበት አለ እግዚአብሔር አምላክ የተባረከ። ስለዚህ ለሁላችሁም ነግራችኋለሁ በመዝሙር 103 ቁጥር 7 ላይ ያየነውን ቃል ንሽ እየተናገርኩ ነበረ። ዮሐንስ 6 ላይ ደግሞ ኢየሱስ ክርስቶስ ጋር የነበሩት ሐዋርያት መንገዱን ያውቁ ስለነበረ ይስቃሉ። በነገራችን ላይ አንድ ነገር ልንገራችሁ። የእግዚአብሔር ልጅ ክርስቶስ ይህን ወደ ማወቅ በምትደርሱበት ጊዜ የእግዚአብሔር ልጅ ኢየሱስ ክርስቶስን ለማወቅ መንገዱ ላይ ካላችሁ የሚያስደንቀው ነገር ሰዎች በእንደዚህ አይነት ሲሊ እና ትንሽ ምክንያቶች ወደኋላ ተመለስን እንዲሆን እንዲሆን ሲሉ ያስቃቸዋል። ምክንያቱም እንዴት የማይሆን ነገር እኮ ነው። ታምራቱን ወደ ያቆመሽ አንቺ ከክርስቶስ አፍ የሚወጣው ከእርሱ ጋር ያለው ህብረት ወይም መንፈስ ወይም መንገዱን ማወቅሽ ነው። አስምረሽ እጆችሽን አንስተሽ እግዚአብሔር አምላክ በምድር በሰጠኝ ዘመን ሁሉ ከክርስቶስ ጋር ሆኜ በመጨረሻው ወደ አዲሲቱ ኢየሩሳሌም ወደዛች አዲስ ከተማ ለእግዚአብሔር ልጆች ወደ ተዘጋጀችው ኢየሩሳሌም ወደዛች ሰማያዊቷ ኢየሩሳሌም እደርሳለሁ፣ ወደ እግዚአብሔር ገነት ገባለሁ፣ በዘላለም ህይወት እገናኛለሁ ብለን ነው እንጂ እኛ የተከተልነው እንጀራ ለመብላት ነው አይደለም። እኛ እኮ የህይወት ራስ ኢየሱስ ክርስቶስን የተከተልነው ለመብላትና ለመጠጣት አይደለም። የተከተልነው ህይወት ኢየሱስ ይባላል። ህይወት ደግሞ በአደራረግ አይደለም የሚታወቀው፣ በመንገድ ነው የሚታወቀው። ህይወት መንገድ አለው፣ መንገዱ ወደ ህይወት የሚያደርስ ነው። አደራረግ ግን በግራም በቀኝም በፊትም በኋላ በሰው በተለያዩ ሁኔታዎች ልንሰማ ልናይ እንችላለን። እነኚህ ነገሮች ላይ መሰረት ካረግን መንገዱን የሚጠፋብን። እባካችሁ መቆሚያችሁን ህይወት አርጉ፣ መንገዱ ላይ አርጉ፣ አደራረጉ ላይ አታርጉ። እግዚአብሔር ይባረክ፣ ጌታ ስሙ ይባረክ። እንደዚህ ባለ ደግሞ ጊዜ እግዚአብሔር አምላክ መንገዱ ላይ ከቆማችሁ የሚያስፈልጋችሁን ሰማያዊ ነገር በጌታ በኢየሱስ ክርስቶስም ለእያንዳንዳችሁ ይሰጣችኋል። እግዚአብሔር አምላክ ያቀርብላችኋል። እግዚአብሔር ልጅ ኢየሱስ የተባረከ ይሁን። ክብር ለጌታ ይሁን። እኔ ከዚህ በፊት እንደዚህ ብዬ ተናግሬ ያለው አንድ ኢንተርቪው ላይ ሰዎች የሚያውቁት ሐሰተኛ ነብይና እውነተኛ ነብይ ነው። ሐሰተኛ ነብይ፣ እውነተኛ ነብይ ከዚህ ሌላ አያውቁም። ግን ልንገራችሁ ምናልባት አይዳውት ኢትዮጵያ ውስጥ ሐሰተኛ ነብይ ገና አልተገለጠም። እደግመዋል ኢትዮጵያ ውስጥ አላቅም ሌላው ለከ እግዚአብሔር በሰማው ድምጽ ሐሰተኛ ነብይ ገና አልተገለጠም። ሐሰተኛ ነብይ የሚመስላችሁ እናንተ ቁጥር የሚስጥ ስም የሚስጥ የሆነ ነገር የሚስጥ የሆነ ነገር የሚስጥ ሐሰተኛ ነብይ እንደዛ አይደለም። ሐሰተኛ ነብይ ዋናውን ኦሪጅናል የሆነውን ነገር ማስመሰል የሚችል ያንቺን ስም ከናትሽ ከነቅምቅም አያትሽ መናገር የሚችል መንፈስ ዓለም ላይ ያለውን ነገር ሪድ ማድረግ ማንበብ የሚችል የበልዓም አይነት ነው ሐሰተኛ ነብይ። በልዓም አንድ ሰው አይደለም አገር ረግሞ ማቆም የሚችል አቅም ያለው ኃይል ያለው ሰው በልዓም ኢዝ አ ፎልስ ፕሮፌት። በልዓም የእግዚአብሔርን እውቀት የሚያቅ ነው የሚለው ሂ ኖውስ ሳምቲንግ። እንዲህ አይነት ጠንቋዮች አሉ፣ እንዲህ አይነት ጠንቋዮች አሉ በጥንቁላ ዓለም ውስጥ ያሉ እንዲህ አይነት ሰዎች አሉ። ምንም ያረጉ የሚያውቁ
ሐሰተኛ ነቢይ ማለት የሆነ ነገር የሚስት አይደለም፣ እንደውም ብዙ የሚያስት ነው። ሐሰተኛ ነቢይ እግዚአብሔር ይዞልን ነው እንጂ ቢገለጥ አሁን ያለችውን ቤተክርስቲያን ሊያነቃንቃት ይችላል። ታዲያ ምንድን ነው ያለው ካላችሁ there is a fake prophet። ሶስት ነው፣ true prophet አለ፣ false prophet አለ፣ fake prophet አለ። ልዩነታቸው ካላችሁ fake prophet ራእይ አይቶ አያውቅም፣ አይኖቹም አልተከፈተም። false prophet ግን አይኖቹ ተከፍተዋል። የብርሃን አይሆን እንጂ በጨለማው ዓለም ላይ ያያል፣ አክዩሬት ነገር ያያል። ሂዱ ስለ ሐሰተኛ ነቢያት አጥኑ፣ ያውቃሉ። ከአጋንንቱ ዓለም ጋር ኮኔክትናል፣ ኃይልም አላቸው ሐሰተኛ ነቢያት። ፌክ ፕሮፌት ግን አይቶ አያውቅም፣ ቪዥን አያይም፣ ድምፅም አይሰማም ከመንፈስ ዓለም ፌክ ፕሮፌት። ነገር ግን ይገስ ገስ ያደርጋል። አንድ ሁለተኛ ነገሮችን ከነገሮች ጋር በመረጃ በተለያዩ ነገሮች እያቀናጀ እያቆራኘ እውነት ያስመስላል። መንፈሱን ዓለም አያውቀውም። ፌክ ፕሮፌት እንደዚህ ነው። እና አሁን በየሚዲያው እያያቸው ያላችሁት ኢንተርቪው ሲደረጉ የተናወጣችሁባቸው ወይኔ ይህን ነው የተከተልኩት ያልኳችሁ ያላችኋቸው ሰዎች እና ሰዎቹም ራሳችንን አርጋልጠናል ያሉ ሰዎች ፎልስ ፕሮፌት ሳይሆኑ ፌክ ፕሮፌቶች ናቸው። የሚያስደነግጥ ነገር አይደለም። ሰዎች አደራጅቶ ሰዎችን ይዞ ጥብቅ አድርጎ ይዞ ቦርሳ እየበረበሩ ሰዎቹ ሊያውቁ በማይችሉ መንገድ ፎቶ እያነሱ የሆነ የሆነ ነገር የሚያስመስሉ ሰዎች ኢት ኮል ፌክ ፕሮፌት ኖት ፎልስ ፕሮፌት። ሐሰተኛ ነቢይ ሳይሆኑ ፌክ ፕሮፌት ነው የሚባሉ። ፌክ ፕሮፌቶች ደግሞ ግሮ አያስደነግጡ። ከዚህ በኋላም ብዙ ኮንፌስ የሚያደርጉ ሰዎች ሊኖሩ ይችላሉ። ፌክ ፕሮፌትንና ፎልስ ፕሮፌትን ለዩ። ፎልስ ፕሮፌት አሉ እኮ ጠንቋዮች፣ እነሱ እኮ ፎልስ ነው የሚባሉ። ይነግሩሻል እኮ ገና ከቤት ስትመጪ እንቅፋት ሁሉ መጥቶች ነበር ብለው ይነግሩሃል እኮ የአባትን የእናትን ስም የዘርህን ይነግሩሃል እኮ። ምንም ነገር አይቀራቸውም። ፎልስ ፕሮፌቶች ናቸው። ያያሉ፣ ፎልስ ፕሮፌት ያያሉ። ማያ እንዳመስላችሁ እሱ ከጨለማ ዓለም የሆነ መፈወስ ማዳን የማይችል የሚጠቀምበትን ኃይል ለመርገም ለማስቆም ለመስበር የሚሆን ኃይል ግን አለው። እንዳትዘነጉ። ሐሰተኛ ነቢይን ለዩ። ለዚህ ነው ሐሰተኛ ነቢይ በኢትዮጵያ ውስጥ አለ ለማለት ትንሽ ይቸገራሉ ብላል። ፌክ ፕሮፌት ግን አለ። ፌክ ፕሮፌት ግን አለ። ነገሮችን የሚያስመስል በመረጃ በምናም በምን በእንደቀያው ሰው እንደተናዘዙት ማለት ነው። እንደዛም ያርጉ they call fake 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 prophet። በፍጹም ግን ሐሰተኛ ነቢይ ልንላቸው አንችልም። ስለዚህ ይሄንን በደንብ ተረዱ። ስለዚህ there is a true prophet, there is a false prophet, there is a fake prophet። ፌክ ፕሮፌት እና ፎልስ ፕሮፌት ያላቸው ልዩነት ምንድን ነው? ፎልስ ፕሮፌቶች ሳታኒስት የሆነ የጨለማ ዓለም ላይ ያለ ሆነ እንጂ ኃይል አላቸው። እንዳትዘነጉ፣ ኃይል አላቸው። ለዚህ ነው እኮ ብዙ ሰዎች በድግምት ታስረው መስራት የሚያቀታቸው። ለዚህ ነው እኮ በአስማት ታስረው መቆም የሚያቀታቸው የሚያርዱት። ዳት ፓወር የሚያሳብድ ኃይል አላቸው። ኃይል እኮ ነው እሱ። ሰዎችን ከቁጥጥር ውጭ የሚያደርግ ቤተሰብ ትዳር የሚበትን ሰዎችን በሽታ የሚያደርግ ኃይል ነው እሱ። ዳር ፎልስ ፕሮፌት አሉ። በየጥጉ ብትሄዱ እንትናን አሳብድልኝ ሲሉ ወደ ፎልስ ዊቾች ጋር ፎልስ ፕሮፌቶች ጋር ነው የሚሄዱት። ሄደው ያሳብዳሉ። ምን ይላል? ኃይል አላቸው እንደ ፌኮቹ። ፌክሞቹ ጋር ግን ኃይል የሚባል ነገር የለም። ፍጥረታዊ ናቸው። በሲስተም ነው ሰዎችን የሚያጃጅሉት። ኢየሱስ የተባረከው። በደንብ ለዩ። ስለዚህ አንድ ቦታ ስትሄዱ ወይም ከአንድ ሰው ስትሰሙ which is fake, which is false, which is true በጌታ በኢየሱስ ስም አይኖቻችሁ ተከፈተ እናንተው። አሜን በሉ ነው ሰዱ። ኢየሱስ የተባረከው። ክብር ለጌታ ነው። አሜን። ስለዚህ ፌኮቹ ስለተናገሩና ስለተናዘዙ አረው ብሎ ወደኋላ የሚያስመልስ ታሪክ የለም። we know which is fake ፌኮቹን እናቃለን። ኢየሱስ የተባረከው።
በፌክ ፕሮፌቶች አጋንንት አይወጣም። በፌክ ፕሮፌቶች ትንቢት አይነገርም። በፌክ ፕሮፌቶች ታምራት አይሆንም። በፌክ ፕሮፌቶች ምንም ነገር አይሆንም። ዊ ኮል ፌክ ፌክ ነው። ስፒሪት አለም ላይ ያለው but we should have to take care about the false prophet. False prophetochen, false witchochen, demonic yone connection yallachon gin exiaber hay bebraham gulbet lesqom bemichil gulbet maqom na motat gin allo. Yetonqoyochen gulbet, yedeganochen digim yasmafetochen asma masqom bemichil yebraham hay lizen menesat gin allo. Falsochun menasqomacho ezigiz. አንቺ በጠራሽ የኢየሱስ ክርስቶስ የእሳት ስምና ኃይል ፎልስ መቆም አይችልም። ባይንድ ማረክ አሬስት ማረክ ማሰር ማስቆም ትችያለሽ ፎልሶች። ምክንያቱም ነዛም ስፒሪት ነው የሚጠቀሙት። አንቺ የምትጠቀሙ የብርሃኑን ዓለም መንፈስ ነው። እነሱ የሚጠቀሙት የጨለማውን ዓለም መንፈስ ነው። እባካችሁ ለዩ። ዛሬ አንድ ነገር ውስጣችሁ ጠብ ማረክ ፈልጋለሁ። እግዚአብሔር ነገር መቆም እንድትችሉ ፈልጋለሁ። ስለዚህ ፌኮች በሚያወሩት ነገር አትናወጡ። ወደ ኋላ ለመመለስ ምንም የሚያጨቃጭቅ ነገር የለም ለማለት ነው። ኢየሱስ ክርስቶስ ይባረክ። ኢየሱስ ክርስቶስ ይባረክ። አሜን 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 አሜን። የእግዚአብሔር ያምላካችን ስም ይባረክ። ጌታ ይባረክ። አዩ ዊዝ ሚ? ከኔ ጋር ናችሁ? ኢየሱስ ይባረክ። ይሁን ከኔ ጋር ናችሁ? ሃሌሉያ። Yes, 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 you are blessed, you are blessed. Ya you are juno, geta sumi barak. Zari, ikziyabirin Yesus Christus ya genya chua. Yegit haman fes, ya genya chua. Ikziyabir amlak, ya genya chua. Pagit haba Yesus Christus sim, as jenna ki nagar behota chula yuhona. Nante, bafitsum, yechallamo alam sawuch aydin letu, mungalun yetakattala chu, Christusin yemmaikid yehiwat lik behota chula yuhona. በሚዛን የገባባችሁ ለእግዚአብሔር ልጅ ለክርስቶስ ኢየሱስ ርስት ሆናችሁ የተሰጣችሁ በእግዚአብሔር ልጅ በክርስቶስ ኢየሱስ የማትደራደሩ ምድር ብትናወጥ ተራራ ወደ ልብ ወደ ባህር ልብ ቢወሰድ የማትናወጡ እነኛ እግዚአብሔር ልጆች ናችሁ። ክብር ለጌታ ይሁን። እግዚአብሔር ይባረክ። So we should have to protect ourselves from fake prophet and from false prophet. ከፌክ ፕሮፌትና ከፎልስ ፕሮፌቶች ራሳችንን እንድንጠብቅ በጣም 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 ያስፈልጋል። ከፎልስ ፕሮፌቶችና ከፌክ ፕሮፌቶች ይሄ ምን ይጠቅመናል ካላችሁ፣ ይሄ እንዴት ይሆናል ካላችሁ፣ የእግዚአብሔር ልጅ የክርስቶስ ኢየሱስን ብርሃን ወይም ደግሞ ወደ ብርሃኑ ወደ ክርስቶስ ኢየሱስ ብርሃን በመምጣት እግዚአብሔር ልጅ ኢየሱስ የተባረከውን እንዲህ አይነት መንፈስ ውስጥ ልትገቡ ይገባል። ጌታ ይባረክ። በዚህ መንፈስ ውስጥ ሆናችሁ ደግሞ እነኚህ ብዙ የማይከብዳችሁ ናቸው። የእግዚአብሔር ያምላካችን ስም የተባረከ ይሁን። ጌታ ኢየሱስ ይባረክ። ክብር ለጌታ ይሁን። አር ዩ ብለስድ? እሺ፣ ይሄ መልእክት በደንብ የገባው ሰው እኔ መንገዱ ላይ ነኝ፣ አደራረጉ ላይ ብቻ አይደለሁም፣ እኔ መንገዱን አውቃለሁ፣ እንደ እስራኤል መጥፋት አልፈልግም የሚል ሰው የገባው ሰው አለ እዚህ ውስጥ? የገባው ሰው? ኦኬ። መርሲ። ዩ አር ብለስድ። ወይንሸት፣ ደጀኔ፣ ቤቲ፣ ጌታ ኢየሱስ ይባርካችሁ። ዘሬ ያቆብ፣ ቢኒያም፣ መንገዱን የሚያውቁ ሰላም። ጋድ ብሌስ ዩ። አሳየኝ። ጎይቶም፣ ዩ አር ፋሚሊየር ዊዝ አስ። ጋድ ብሌስ ዩ። አለማየሁ፣ ዩ አር ብለስ። ዋው። አልማዝ፣ ጌታ ኢየሱስ ክርስቶስ የተባረከ ይሁን። የእግዚአብሔር ልጅ ኢየሱስ ይባርካችሁ። ኤይ ፍሪ። ዲቦራ፣ አስቴር፣ ዩ አር ብለስ። ክብር ለጌታ ይሁን። የሆነ የገባችሁት ሩዝ እንዳለ በጣም በጣም እርግጠኛ ነኝ። ምክንያቱም በዚህ ዘመን ቤተክርስቲያን ነን እኛ። ቸርች የሆነ ቢልዲንግ ጠብቀን በዛ ቢልዲንግ ውስጥ መሆናችን ወይም አለመሆናችን አይደለም የእግዚአብሔር ልጅ ማንነታችንን የሚያስረግጠው። እንዲህ ባለ ሁኔታ ውስጥ ጌታ ይባረክ። ማይ ዶተር ሮዚ፣ ማይ ስፒሪቹዋል ዶተር I want to see Rosie. Yes. Oh, hallelujah. Yo lach mangedun yemiyawqo ke Norway ayallo. Betam migar manfesay lijochin geta yesu ibarak. Adderaragu lay sayhon mangedu lay yeqom. Minin neger bimata
በእግዚአብሔር በልጅ በክርስቶስ ኢየሱስ የማይደራደሩ ኢየሱስ የተባረከው God bless. Praise the Lord. Praise the Lord. በጣም ደስ ብሎኛል። የእግዚአብሔር ልጅ ኢየሱስ የተባረከው። አሜን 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 አሜን። ክብሩን ለጌታ ለኢየሱስ ለኢየሱስ ይሁን። ኤባ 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 I don't know where from you are. ጌታ ኢየሱስ የተባረከው። እንግዳ ክብር ለጌታ ለኢየሱስ ይሁን። እንዴት ናችሁ? ጌታ ኢየሱስ ይባርካችሁ። ተባረኩ። ስለዚህ እግዚአብሔር አምላክ ስሙ ይባረክ። አደራረጉን ከማወቅ በላይ መንገዱን ማወቅ ይጠቅማል። መንገዱ ደግሞ ኢየሱስ ክርስቶስን በሕይወት መረዳት ነው። ኢየሱስ ክርስቶስን ምርጫ ማድረግ ነው። በክርስቶስ ኢየሱስ አምኖ መቀጠል ነው። በምንም አይነት ነውጥ ውስጥ ቢሆን እግዚአብሔር ልጅ ኢየሱስ ክርስቶስን ተረድቶ መቀጠል ነው። የእግዚአብሔር ልጅ ኢየሱስ የተባረከው። ዛሬ መጸለይ ፈልጋለሁ በጌታ በኢየሱስ ክርስቶስ ስም። አይ ፕሮፌሳይ በኢየሱስ ክርስቶስ በሕይወታችሁ ላይ አውጃለሁ፣ እደነግጋለሁ። መንፈሳዊ አይኖቻችሁ ይከፈቱ። ከእግዚአብሔር ልጅ ከክርስቶስ ኢየሱስ ጋር ህብረት ልታደርጉ ወደምትችሉበት ከፍታ በኢየሱስ ክርስቶስ ስም እንድትወጡ ጸልያለሁ። እግዚአብሔር አምላክ ፊቱን ያበራላችኋል። የመንፈስ ቅዱስ ቅባት በኢየሱስ ስም በላያችሁ ላይ ይመጣል። ኢየሱስ ክርስቶስ የተባረከ ይሁን። ሃሌሉያ! ኢየሱስ ይባረክ። ጌታ ስሙ የተባረከ ይሁን። በዚህ ውስጥ በጣም በተለያየ ነገር ውስጥ ሆናችሁ ፋሬስ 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 ዩ አር ብለስድ ዩ አር ብለስድ ዩ አር ብለስድ። ጌታ ይባረክ። የእግዚአብሔርን ቃል እየሰማ ነው። ጌታ ስሙ የተባረከ ይሁን። ጸልያለሁ ዛሬ ኢየሱስ ክርስቶስ የተባረከ ይሁን። ሃሌሉያ! ወይኔ እሸት ወይኔ እሸት ማማ ሃው አር ዩ። ጌታ ይባረክ። እንዴት ናችሁ? ኢየሱስ ክርስቶስ የተባረከ ይሁን። እግዚአብሔር ልጅ ኢየሱስ ይባረክ። ሃሌሉያ! አሜን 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 አሜን። አንድ ጸሎት መጸለይ እፈልጋለሁ። እግዚአብሔር አምላክ ስሙ የተባረከ ይሁን። የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። እጆቻችሁን ዘርጉ ሁላችሁ። በዚህ ሰዓት የትኛውም የበሽታ ኃይል የተሰበረ ይሁን። በጌታ በኢየሱስ ክርስቶስም የበሽታ ጉልበት ከእያንዳንዳቸው ወንድና ሴት ልጆች ላይ በኢየሱስ ክርስቶስም የተሰበረ ይሁን። እግዚአብሔር አባት ሆይ በኢየሱስ ክርስቶስም ጸልያለሁ፣ ኃይሉ የተሰበረ ይሁን። በጌታ በኢየሱስ ክርስቶስም ይሰበር ብያለሁ። በናዝሬቱ ጌታ በኢየሱስ የተሰበረ ይሁን። የጌታ መንፈስ አንድ ነገር ይናገረኛል። አይ ሲ ኢን ማይ ስፒሪት አይ ሲ ዶግ በመንፈሴ ውሻ አያለሁ። ይህ ውሻ መኝታ ድረስ ሲላክባት አያለሁ። በየቀኑ በየጊዜው በህልሟ የማታውቀው ሰው አብሯት የሚተኛ ሴት አለች። የማታውቀው ሰው እሷ አላሰበችም፣ ዲዛይን አላደረገችም። ግን መኝታ ላይ ስትሆን ብዙ ጊዜ በህልሟ እላዋ ላይ ወጥቶ የሚገናኛት ስፒሪት አለ፣ አጋርንት አለ። ከዚህ የተነሳ ስራ አይሳካላትም። አንድ ሁለተኛ፣ ቤተሰቦቿ ውስጥ በረከት የሚባል ነገር አታይም። ሁልጊዜ በምጥና በጭወት ውስጥ ነው ያለችው። ደፍኖባታል። ዲስ ኢዝ ዲመን። ሌሎቻችሁ ልጆቻችሁ እንዳታነሱ፣ እችን ነፍስ ግን እንድጸልይላት ልጆችሽን ብታሳይኝ በጣም ደስ ይለኛል። ልጆችሽን ከፍ አድርጊና አሳይኝ። አንቺ እህቴ፣ አንቺ እህቴ ብቻ በህልም አይ ኖ ዩ ዶንት ኒድ ቱ ሻይ፣ ምንም እፍረት አያስፈልገሽም። ዳት ዲመን ኢዝ ጎይንግ ቱ ቶርሜንት ዩ። ይህ አጋንንት አንቺን አታክ ለማድረግ ይፈልጋል። የእግዚአብሔር ልጅ ኢየሱስ ክርስቶስ ስሙ የተባረከውን ዛሬ እኔ ቃል እናገራለሁ። አንቺ እህቴ ከዛሬ ጀምሮ ይህንን መንፈስ እግዚአብሔር አምላክ ከላይሽ ላይ ሰብራን ነፃ ትወጫለሽ። ክርስቶስ ኢየሱስ ያገኝሻል። የእግዚአብሔር ኃይል በሚገርም ቅባት በኢየሱስ ክርስቶስም ወደ አንቺ ይመጣል። እግዚአብሔር አምላክ ስሙ የተባረከው። ስለዚህ ማየት እፈልጋለሁ። ልጆች ባይ ደስ ይለኛል። እንድጸልይልሽ የምትፈልጊ ከሆነ በህልም እንደዚህ አይነት ነገር የሚያሳይሽ ሴት እህት እያየሁ ነው፣ አሳልፍልኝ። ምናልባት ኔክስት ዴይ የስ አወት ጋድ ብሌስ ዩ። አይቻለሁ። ጌታ ኢየሱስ የተባረከው። ኢዶኒት ማለት ምንም አፍረት እንዳይሰማሽ፣ ምክንያቱም የእግዚአብሔር መንፈስ ይናገረኛል ዛሬ
ከዚች ቀን አያልፍም ያንቺ ነገር እግዚአብሔር አምላክ ይሰራዋል። ዛሬ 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 አንቺ ተፈቻለሽ። ምክንያቱም it's not your fault, it's not your problem. ያንቺ ችግር አይደለም፣ ያንቺ ደግሞ ጥፋት አይደለም። አንቺ መንፈሱ ተጽኖ ያደረገብሽ ነው። you need help, እርዳታ ያስፈልግሻል። ለዚህ ነው በdeliverance በነፃ መውጣት ልትረጅ እንደሚገባ። እስቲ እንዴት እንደሚያረጋግሽ ምን እንደሚያረጋግሽ መስማት ፈልጋለሁ። ቴክኒሻሎቹ ድምጽሽን እንዲያሰሙ አረጋለሁ። ንገሪኝ። እሺ ሰላም ለናንተ። ጌታ ይባርክሽ። ይቅርታ። አይዞሽ። ልክ እንዳልከው ማለት ነው። እግዚአብሔር ሰው ያ ሁሌ በህልሜ እንደዛ ይሰማኛል። አንዳንዴም በህልምና በሆነ የሆነ ይሰማኛል፣ ግን መነሳት አልችልም። ይሄ ነገር ከሆነ በኋላ ይሄ ነገር ካየሽ በኋላ ሰውነትሽ ሁሉ ስብርብር ይልብሻል። አዎ ስብርብር ይልኛል። እንደገና ደግሞ በሆነ ይያለው፣ ግን ማለት በሆነ ይያለው እንደሆንኩ ነው የሚሰማኝ፣ ግን መነሳት አልችልም። በጣም እንቀጠቀጣለሁ። yes ባለቤቴን ለመያዝ ሞክራለሁ፣ ግን አልቻልም። እሺ ማለት እንዲረዳኝ ማለት ነው። በጣም ፍራት ይሰማኛል። ደግሞ ከትላንት ወዲያ ደግሞ ውሻ yes ውሻ መጥቶ ማለት ነው። አዎ እና ጸልዬ ነው ልክ ጸልዬ የተኛው ያለ ዝም ብዬ ያስተነከም ማለት ነው። ያ የእግዚአብሔር ቃል በዛ እንትን ተኛው እና ልክ ውሻየው እና ደንግጬ በቃ ከእንቅልፌ ተነሳው። የሚያሳየው አዎ በቃ አልጋዬ ላይ ነኝ እና እንዴት ነው ምናምን ብዬ በቃ ጸልዬ እንደገና አይዞሽ እህቴ፣ አይዞሽ አወል ጌታ ኢየሱስ ክርስቶስ የተባረከው። እኔ የእግዚአብሔር መንፈስ አሁን ያሳየኝን ቪዥን ነው የእግዚአብሔር መንፈስ የሚናገረኝን ነገር ነው የተናገረው። ወገኖቼ የእግዚአብሔር መንፈስ ውሻ አዎ ተሰማሻ? ጆች ዘር ዘር ጆች ድምጽ ይሰማችኋል ወገኖቼ? ጆች ዘር ቴክኒሻሎች ባካችሁ ድምጼን አሰሙን። ይሰማሻል እህቴ? አዎ ይሰማኛል። yes አሁን ጆችሽን አንሺ። ጆችሽና ከኔ ጋር አጸልዩ። አምጣልኝ አዋትን፣ አዋትን ፊት ለፊት ያርጋት። ጆችሽን ዘርግ ወደኔ። yes lord thank you jesus thank you jesus ቅዱሳን እግዚአብሔር አምላክ ስሙ የተባረከ ይሁን። እናንተም በቤታችሁ ባላችሁበት ቦታ ጸልዩ። አንድ ሰው እግዚአብሔር አምላክ ጌታ ይፈታል ዛሬ በኢየሱስ ክርስቶስ። አንተ ክፉ፣ አንተ ጋኔን በጌታ በኢየሱስ ስም አዛለሁ። I want to see her please ማየት ፈልጋለሁ እቺን ሴት። ሷ ላይ አድርግልኝ ካሜራ። በጌታ በኢየሱስ ክርስቶስ ስም አዛለሁ። አንተ ሰይጣን በጌታ በኢየሱስ ክርስቶስ ስም እሳት እሳት አዛለሁ። ጭንቅላቷ ላይ እሳት፣ የተቀመጠችበት ቦታ እሳት፣ የመንፈስ ቅዱስ እሳት አዛለሁ። ታም በጌታ በኢየሱስ ክርስቶስ የጮክ
ትገባለህ። ተይዛ ቤቱ እሳት ነው። ቤቱ እሳት፣ የተቀመጠችበት ቦታ እሳት ነው። በጌታ በኢየሱስ ስም እሳት ነው፣ እሳት ነው፣ እሳት ነው። በጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም፣ በኢየሱስ ስም እሳት አዛለሁ። ምን አረካት? ምን አረካት? ምን አረካት? ባለው ምን አረካት? ምን አረካት? ተናገር፣ ተናገር። ትእዛዝ ነው። አይ ኮማንድ ዩ ቱ ስፒክ ናው። ተናገር። ምን አደረካት? ምን አደረካት? ምን አደረካት? ባለው ምን አረክ? እሷ ምን አረክ? ዲስ ኢዝ ኮማንድ። ይሄ ትእዛዝ ነው። በኢየሱስ ስም ተናገር። ምን አረከው? ባለው ምን አረክ? እሷ ምን አረክ? ይወጣቸው ምን አረከው? ተናገር። በኢየሱስ ስም እሳት አዝዣለሁ። ተናገር። አሁን አሁን ተናገር። ምን አረካት? ምን አረካት? ምን አረካት? ምን አረካት? ተናገር። ተናገር በጌታ በኢየሱስ ስም። ምን አደረካ? ምን አደረካ? ቶሎ በል ንገረኝ፣ ንገረኝ። ምን አደረካ? ምንድን ነው የለባ ምታ? አመሰቃቀልከው፣ አመሰቃቀልከው፣ አመሰቃቀልከው። ተናገር። እዚ ኮማንድ ወሊ ጎስ ፋያ በኢየሱስ ስም። እሳት ጭንቅላቷ ላይ፣ እሳት ሰውነቷ ላይ፣ እሳት በጌታ በኢየሱስ ክርስቶስ ስም። በአሁን ሰዓት የአጋንንት ኃይል ወገብ ተወጋ። እሳት አዛለሁ። which is an wizard I command you, this is holy ghost fire በጌታ በኢየሱስ ክርስቶስ ስም። ምን አረከው? ይወጣ። ምን አረከው? ምን አረከው? ንገረኝ፣ ንገረኝ። አመሰቃቀልከው፣ ይወጣ። ባዶ አረካ፣ ሰላም አሳጣ። ተናገር በጌታ በኢየሱስ ስም። አውራ፣ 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 አውራ። ንገረኝ፣ ንገረኝ። በጌታ በኢየሱስ ስም አወትን ያስክ በመኝታ ላይ የምትገናኝ እንደ ውሻ የምትገናኛ ቤቷ ላይ የተቀመጥ አንተ ጨለማ በጌታ በኢየሱስ ስም እሳት ነው። የተቀመጥክበት ቦታ እሳት ነው። ፀጉሯ እሳት ነው። እጇ እሳት ነው። በጌታ በኢየሱስ ስም እሳት አርጊያለሁ። ልብሷ አርጊያለሁ። በጌታ በኢየሱስ ስም፣ በናዝሬቱ ጌታ በኢየሱስ ስም እሳት አርጊያለሁ። ፍጠን፣ ፍጠን! በጌታ በኢየሱስ ክርስቶስ ስም ፍጠን! በጌታ በኢየሱስ ክርስቶስ ስም የትእዛዝ ነው። ልቀቃትና በጌታ በኢየሱስ ክርስቶስ ስም ኃይለኛ በጌታ በኢየሱስ ክርስቶስም ቀጥል። This is a command. This is a holy fire. This is a Christ fire. ይሄ የክርስቶስ ኢየሱስ እሳት ነው። ይሄ የእግዚአብሔር ልጅ የክርስቶስ እሳት ነው። ይሄ የቅዱስ እሳት ነው። አዝዣለሁ። ቀጥል፣ ቀጥል። ምንም እንዳታረጋ፣ ምንም እንዳታረጋ፣ እጭነት ምንም እንዳታረጋ። አዝዣለሁ፣ አዝዣለሁ፣ በኢየሱስ ክርስቶስም አዝዣለሁ። ቀጥለው፣ ቀጥለው፣ ቀጥል። በጌታ በኢየሱስ በልፍጠን፣ በልፍጠን ምን ልበል? ፍጠን፣ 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 ፍጠን። ምን እንደምትል ነግራለሁ፣ ምን እንደምትል ነግራለሁ። ከዚህ ሰዓት በኋላ በል ተናገር። ከዚህ ሰዓት በኋላ ህይወቷን በል ህይወቷን፣ ትዳሯን በል ትዳሯን፣ ለቅቄ በል ለቅቄ። አሁን እወጣለሁ፣ አሁን እወጣለሁ። ተናገር ነው ወጣለሁ በል ተናገር። እወጣለሁ በል እወጣለሁ በል። ሶስት ጊዜ ጩሁና ውጣሁ። አንድ ጀምር፣ ሶስት ጊዜ ቀጥል፣ ቀጥል። በጌታ በኢየሱስ እሳት ቀጥል። ሁለት የመጨረሻ፣ ሶስተኛ ቶሎ በል። ሶስተኛ በሀይል በሀይል፣ ሶስተኛ በሀይል በሀይል። ውጣ ቶሎ ቶሎ፣ ቀጥል፣ ቀጥል። ሶስተኛ ኢየሱስ ክርስቶስን ነፃ ወጥተሻል። የለም በኢየሱስ ክርስቶስም አዝዣለሁ። ልቀቃትና አውቶፋን ውጣ በኢየሱስም። ኢስ ኮማንድ ቴክ ዩ ጂሰስ። አሜን፣ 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 አሜን። ኢየሱስ ስሙ የተባረከ ይሁን። ቅዱሳን እግዚአብሔርን አመስግኑ። እቺ እቴ ነፃ እየወጣች ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ከጭንቅላቷ ላይ አያላት፣ የሚገርም ከሰውነቷ ላይ፣ ከማህፀኗ ላይ፣ ከሰውነቷ ሁሉ ላይ የእግዚአብሔር እሳት በኃይል አያለው። ይህንን አጋንንታውን ነቅሎ ያወጣዋል። እግዚአብሔር አመስግኖ ዊ ዲክሌር። ለእግዚአብሔር ለአምላካችን ክብር እንሰጣለን፣ ምስጋና እንሰጣለን። በኢየሱስ ስም አይ ዲክሪ ኤንድ ዲክሌር ነፃ ነች። ቴንክ ዩ ጂሰስ። No, amen. No, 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 no.
አለ። ቻው ባይ ባይ። ፍሪ ቢ ፍሪ ቢ ፍሪ ቢ ፍሪ ቢ ፍሪ ነፃ። ቴንክ ዩ ጂሰስ። አመስግኑ ጌታ፣ አመስግኑ ጌታ። ጋድ ኢዝ ጎይንግ ቱ ዴሊቨር አይ ማክኒት ኒ ኦ አመሰግናለሁ ጌታ ሆይ፣ አመሰግናለሁ ኢየሱስ። መንፈስ ረዥም ዓመት ነው ከልጅነቷ ጀምሮ ሲከታተላት የነበር ባሏ ነኝ የሚል መንፈስ ነው። ይህ ነው ያችሁት። መውጣት አይፈልግም፣ መሄድ አይፈልግም፣ መሄድ አይፈልግም። ክርስቶስ ያስወጣ። እኔ እዚህ ነኝ ያለሁት፣ ግን እሱ እዛ ነው። ግን የእግዚአብሔር ልጅ ኢየሱስ ክርስቶስ በእሳቱ አጠገቧ ነው ያለው። ሺ ዊል ቢ ዴሊቨር፣ ነፃ ትወጣለች። ኢየሱስን አመስግን። ዩ አር ፍሪ፣ ዩ አር ፍሪ። ቴንክ ዩ ጂሰስ። ለጌታ ለኢየሱስ ክርስቶስ ክብር ስጡ። ኢን ጂሰስ ኔም አሜን ኤን አሜን። ቴንክ ዩ። አመሰግናለሁ፣ አመሰግናለሁ ኢየሱስ፣ አመሰግናለሁ፣ አመሰግናለሁ ኢየሱስ፣ አመሰግናለሁ። ድንቅ ጌታ ነው። አንተ ጌታን አመስግኑ። ኢየሱስ ክርስቶስን አመስግኑ፣ አመስግኑ። ጌታ ስሙ የተባረከ ይሁን። አመስግኑ። ኢየሱስ ይባረክ። ቴንክ ዩ ጂሰስ። አሜን፣ አሜን፣ አሜን። ምስጋና ለጌታ ስጡ። አዎት ጌታ ኢየሱስ ክርስቶስ አሁን ነፃ አድርጓታል። ያንዳንዷ ላይ ላይ ያለውን ነገር እያወጣ ነው የጌታ መንፈስ። ሺስ ፍሪ፣ ሺስ ፍሪ፣ ሺስ ፍሪ። ሎርድ ቴንክ ዩ። ነፃ፣ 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 ነፃ። አዋርድን ፊት ለፊት አድርግልኝ። ቴክኒሻናችን ፊት ለፊት አድርግልኝ። ኢየሱስ ይባረክ። የስ ቴንክ ዩ ጂሰስ። ነፃ ነሽ እህቴ። ጌታን አመስግኝ። ኢየሱስ ክርስቶስን አመስግኝ። በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። ጌታን አመስግኑ፣ ጌታን አመስግኑ ወገኖቼ። እቺ እህታችሁ ነች፣ ብቻዋን ያለችው። ማንም ላብራቶሪ አያድናትም፣ ዶክተር አያድናትም። እቺ እህቴ የሚያድናት ኢየሱስ ክርስቶስ ብቻ፣ መንገድ የሆነው ኢየሱስ ብቻ ነው የሚያድናት። ስለዚህ ነው ኢየሱስ ክርስቶስ እንደዚህ አይነት ጌታ ነው የምናመልከው። ኢየሱስ የተባረከ ይሁን። ሺ ኢዝ ፍሪ፣ ሺ ኢዝ ፍሪ። ዴሊቨራንሷ ኮምፕሊት ይሆናል። ሺ ኢዝ ፍሪ ኢን ጂሰስ ኔም። ጋድ ብሌስ ዩ፣ ጋድ ብሌስ ዩ። ዲክሌር አድርጉ፣ አዋጅ ተናገሩ ወገኖቼ። ማንም የላትም፣ አንቺ የለሽም፣ እኔ የለውም አጠገባች። ኢየሱስ ክርስቶስ ግን አጠገቡ አለ። እዚች እህቴ አጠገብ ላይ ኢየሱስ አለ። ጌታ ይባረክ፣ እግዚአብሔር ይባረክ። ጌታ ነፃ አውጥቷታል። እግዚአብሔር አምላክ ከላዋ ላይ የውሾችን አንገት እየሰበረ የእግዚአብሔር መልአክ አንገቱን ሲሰብር አያለሁ። የውሻውን አንገት እየሰበረ አያለሁ። ከዚህ በላይ ምን እናያለን? ኢየሱስ ክርስቶስ የተባረከ ይሁን። ለእግዚአብሔር ልጅ ለጌታ ለኢየሱስ ይሁን። እስኪ ሁላችሁም በዚህ አሁን በቀጥታ የምታዩ በፌስቡክም በተለያየ ቦታ የምታዩ ለጌታ እልልታ። ሰይጣን ይበድ፣ ሰይጣን ይበድ። ለጌታ ለኢየሱስ ክርስቶስ እልልታ ያላችሁ፣ ጭብጨባ ያላችሁ አጨብጭቡ። እግዚአብሔርን ባርኩ። ሁላችሁም በልሳን ጸልዩ። ልሳን ያላችሁ በልሳን ጸልዩ። ሬባ ሻካማራ ባዲያማ ሪፕላ ኮራ ቪጋሜን ዳብሎኮ ቦጆሊባ ሬሜደደጌን ደኔቦቾ ሪቦግሊ ብራዲያማ። ለጌታ ለኢየሱስ ክርስቶስ ክብር እየሰጣችሁ እግዚአብሔር አምላክን እያመሰገናችሁ ለጌታ ክብር እየሰጣችሁ እልልታ ለጌታ ኢየሱስ የተባረከ ይሁን። ርቀት የማይገድበው የምናመልከው መንገድ የሆነ ጌታ፣ ታላቅ የሆነ ጌታ፣ እባርካለሁ፣ አመሰግንሃለሁ፣ ከፍ አደርግሃለሁ እያላችሁ እግዚአብሔርን አመስግኑ። ኢየሱስ ክርስቶስ በእውነት ያው ነው። አሳፍሩ። ሰይጣን ውሸታም፣ ሰይጣን የተዋረደ ነው። እግዚአብሔር አምላክ ጌታችንን ነፃ ወጣ። ለጌታ ለኢየሱስ ክርስቶስ ክብር ስጡ። እግዚአብሔር አምላክ ስሙ ይባረክ። ክብር፣ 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 ክብር ለጌታ ለኢየሱስ ይሁን። ክብር ለጌታ ለኢየሱስ ይሁን። ክብር አምጡ ባካችሁ፣ ክብር አምጡ፣ ክብር አምጡ። ዊ አር ኢን ሚስት ኦፍ ዘ ፕሬዘንስ ኦፍ ጋድ። በእግዚአብሔር ህልውና ውስጥ ነው ያላችሁ። እኔ ቀልድ አይደለም ቀልደው ወገኖቼ። ኖ ኢትስ ናት ሰች ዌስት ኦፍ ታይም። ጊዜ ማጥፋትም አይደለም። እኔ ምንም እያረኩ አይደለም። እግዚአብሔር አምላኬን እያገለገልኩ ነው። ጋሪስ የእግዚአብሔር መንፈስ እዚህ አለ። ክብር ለጌታ ይሁን። አመስግኑ፣ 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 አመስግኑ። ኢየሱስ የተባረከ ይሁን።
ጌታ ስሙ የተባረከ ይሁን። የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። ልጆቻችሁ እንዳነሳ ፕሬሲም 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 ሎርድ ፕሬሲም ሎርድ ፕሬሲም ሎርድ ፕሬሲም ሎርድ አመስግኑት አመስግኑት እግዚአብሔርን። ሃሌሉያ ክብር ለስም ይሁን። አንተ እኮ ገና ጀግና ጌታ የይሁዳ አንበሳ ርቀት የማይገድብ በየትኛውም ስፍራ በየትኛውም ርቀት ላይ የምትሰራ ጌታ ስም ይባረክ። አመስግኑት ጌታ ባርኩት። ለጌታ ለኢየሱስ ክርስቶስ ክብር ይሁን። ከዚህ በለጠ ምን እናያለን? እግዚአብሔር አምላክ ስም ይባረክ። ለእግዚአብሔር ሁሉ ይቻላል። ቀላል ነው ቀላል ነው። እግዚአብሔር አምላክ ይባረክ። አወት አወትን ማየት ፈልጋለሁ። አወት where are you? አወት እታችንን እናግዛት ይገባል። አወት ያ ምናልባት ወጣ ሊሆን ይችላል ደግማ ስትገባ yes ጌታ ናመስግኝ። አወት እንዴት ነሽ? ለጌታ ክብር ኢየሱስ ለኢየሱስ ክብር ይሁን። እንዴት ነሽ? እንዴት ነሽ? እንዴት ነሽ? ዋው ዋው ዋው! ለጌታ ክብር ስጡ። ኢየሱስ ይባረክ። አወት how are you? ጌታ ይባረክ። ጌታ ይባረክ። እሷ ላይ አድርግልኝ ስፒከር ስፒከር ስፒከር። አወትን አሳይኝ። ክብር ለጌታ ይሁን። ተናገሪ ተናገሪ። ጌታ ናመስግኝ። ተናገሪ እህቴ። እግዚአብሔር ይመስገን። ተናገሪ ተናገሪ። አይዞሽ፣ ጌታ ኢየሱስ ክርስቶስ ካንቺ ጋር ነው። አሜን አሜን በይ። አይዞሽ። አሜን እህቴ። አባቴ በኢየሱስ ክርስቶስ ስም የሚተናነቃትን መንፈስ አሁን ተፈሪያት። ኢየሱስ ክርስቶስ ስም እግዚአብሔር አምላክ ስሙ የተባረከ ይሁን። እናንተ ጸሎታችሁን ቀጥሉ። አወት አይ ዲክሌር ኤንድ ዲክሌር ዩ አር ፍሪ። ነፃ ነሽ። ስሚኝ፣ እኔን ስሚ። ሰይጣኑን አትስሚ፣ እኔን ስሚ። ነፃ ነሽ። አሜን። አንቺ የማንም አይደል፣ የኢየሱስ ክርስቶስ ነሽ። ጌታ ኢየሱስ ነፃ አውጥቶሻል። ጌታን አመስግኝ። ነፃ ነሽ። የት ሀገር ነው ያለሽው? የት ሀገር ነው ያለሽው? ሆላንድ የሚባል ሀገር እ ሆላንድ ሆላንድ ነው የምትኖሪው? አዎ። ከባልሽ ጋር ነው የምትኖሪው? አቤት። ከባልሽ ጋር ነው የምትኖሪው? አዎ፣ ከባሌና ልጆቼ። ልጆች አሉሽ? አዎ። ስንት ጊዜ ሆነሽ ሆላንድ ከመጣሽ? አቤት። ሆላንድ ከመጣሽ ስንት ጊዜ ሆነሽ እህቴ? አሁን 5 ዓመት። 5 ዓመትሽ ነው? አዎ። ጌታ ኢየሱስ የተባረከ ይሁን። ልጆችሽ ስንት ናቸው? 2 ናቸው። 2 ናቸው። ጌታ ኢየሱስ ይባረክ። እህቴ ኤላም አወት ማለት አይ ነው። አወት ጌታ ኢየሱስ ይባረክ። ደግሜ ጸልይልሻለሁ፣ አገኝሻለሁ። አንዴ ቻናል ሁሉ ግዴ ተመልከች። አሁን ነፃ ነሽ። ምንም ጨለማ ነገር አንሰማም። እግዚአብሔር አምላክ ነፃ አውጥቶሻል። ጌታ ኢየሱስ የተባረከ ይሁን። እዚህ ቅዱሳን አመስግኑ፣ አመስግኑ። ለጌታ ክብር ስጡ። አሜን። እግዚአብሔር ሁሉንም አምጣልኝ። ጋድ ብሌስ ዩ። ባይ ባይ። ጌታ ይባርክሽ። ተባረክልኝ። እግዚአብሔር ይባርክሽ። ባይ ባይ። ባይ ባይ። እስቲ አመስግኑ ጌታ። እስቲ ጌታን አመስግኑ፣ ኢየሱስን አመስግኑ። ይሰማችኋል ቅዱሳን? ጌታ ይባረክ ወገኖቼ። አንድ ኤሊም መሳይ የሚባል አለ። አጋንንት ነው እላያቸው ላይ ያለው። እነዚህ ሰዎች የሚገርመው ነገር አጋንንት ሲወጣና አጋንንት ሲባረክ ለአጋንንት ጠበቃ የሆኑ ሰዎች አሉ። ምክንያቱም ዘይ አር ዲመንቱ። እኔ ጋር እንዲህ አይነት ድርድር የለም። ስማኝ ወይም ስሜኝ፣ እግዚአብሔር አምላክ ላይ ያስቀመጠውን አውቃለሁ። የእግዚአብሔር እሳት አሁንም በጌታ በኢየሱስም በላያችሁ ላይ ነው። እናንተ አጋንንቶች ትሰበራላችሁ። ህዝቤን ትለቃላችሁ። ወገኖቼን ትለቃላችሁ። እኔና እናንተ ያለንበት ዓለም እንተዋወቃለን። የእግዚአብሔር ቅባት ያነዳችኋል። ገና ሃይማኖት አይዘንም አይዘንም። ሃይማኖት አያቆመንም። ውሸት አያቆመንም። ይሄ በየዩቲዩብ ላይ የምታራግቡት ነገርም አያቆምም። አያም ዲ አኖይንትድ ዋን። እግዚአብሔር አምላክ በክርስቶስ ኢየሱስ የቀባን ሰዎች ነን። እግዚአብሔር አምላክ ስሙ ይባረክ። የሰይጣን ወገብ ገና እንሰብራለን ወገኖቼ። አጋንንት እንደዚህ ሲቃጠልና ሲመታ እልል ነው አይደል እኛ የምንለው? ምክንያቱም ዊ ኢንጆይ ዘ ፋየር ኦፍ ጋድ። የእግዚአብሔርን እሳት እኛ ኢንጆይ ነው የምናደርገው። ሌሎች ግን ኢንጆይ አይደለም የሚያደርጉት። ዘይበርን ይቃጠሉበታል። ስለዚህ የሚያወሩት የሚለፈልፉት ዛቻ ነው። ምን ቆይ በአጭር ጊዜ ውስጥ ምን? የሚገርመው ነገር እኔ አይ አም ካቨርድ ዊዝ ዘ ብለድ ኦፍ ጂሰስ ክራይስት፣ በክርስቶስ ኢየሱስ ደም ተሸፍኛለሁ።
ህዝቤን ነፃ ወጣለሁ፣ ማንም አያቆመኝም። እኔ እዚህ ቁጭ ብዬ አሜሪካ ብትሆን እቤት እመጣለሁ ከፈለኩ እቤት። ዲስ ኢዝ ዘ ሪያሊቲ። እኔ አሁን እዚህ ነው ያለሁት፣ እህቴ ያለችው ሆላንድ ነው። ዌርኤቨር ዩ አር wherever you are, distance is not a barrier for the anointing. ርቀት በፍጹም ገደብ አይደለም በእግዚአብሔር ዓለም ውስጥ። አይ ካን ካም የትም ቤት መምጣት ይችላል። እጆቼን እግዚአብሔር አምላክ በቅባት ያረዝማል። ምናልባት ይሄ ነገር ለመንፈሳዊ ሰዎች በደንብ ይገባቸዋል። ምላ ነገር አንዳንድ ሰዎች ደግሞ አንደርስታንድ ያደርጉ ይችላሉ። ምን ማለት ነው? እግዚአብሔር አምላክ ቀብቶኛል። There is anointing upon me. No one could not ever to stand me. ማስቆም አይችልም። እኔ ራሴን ካላስቆም ወይ እግዚአብሔር ካላቆመኝ በስተቀረ እኔ አልቆምም። ክብር ለጌታ ይሁን። ገና ከዚህ የመበለጠ ድንቅ ነገር ታያላችሁ። እግዚአብሔር ይባረክ። እግዚአብሔር አምላክ አይታሰርም። ስለዚህ ወገኖቼ እልልታና ጭብጨባ ለጌታ ለኢየሱስ ክርስቶስ እየሰጣችሁ፣ እኔ እንደዚህ የምቀመጠው ከእናንተ ምንም ነገር ፈልጌ አይደለም። አንዳችሁንም ምንም ነገር አልጠይቅም። የላከኝን ጌታ አይቼ የመጣሁት that's why እዚህ ያለሁት። It's not such a waste of time. ጊዜ ማጥፋት አይደለም። የምናገረው እውነት ነው። ቀደም ነግሬያችኋለሁ። መንገዱን ካወቃችሁ ምልክት ታያላችሁ። ምልክት ግን መቆሚያችን አይደለም። ክብር ለጌታ ይሁን። ስለዚህ ደስ ይበላችሁ። የእግዚአብሔርን ስራ ገና አብረን እንሰራለን። እግዚአብሔር ይባረክ። ሰይጣን ይዋረድ። እኔ አልናገር። እስኪ እጆቻችሁን ስጡኝ። ሁላችሁም እጆቻችሁን ስጡኝ። ለሚ ፕሮፌሰር ለሚ ትንቢት ልናገር። ሁላችሁም ቀኝ እጆቻችሁን ወደ ስክሪኑ አርጉ። አንቺ ላይ ትንቢት እናገራለሁ። አንተ ላይ ትንቢት እናገራለሁ። የምናገረው ቃል ላይ ላይ ይሆናል። ኖ ዳውት ትረስት ሚ የምናገረው ቃል እንደው በጌታ በኢየሱስ ክርስቶስ ዛሬ ቃል አወጣለሁ። አንቺን የሚነካ አንተን የሚነካ በጌታ በኢየሱስ ክርስቶስ የእግዚአብሔር መርገም ያገኘዋል። በሄዳችሁበት ቦታ፣ በምትሰሩበት ቦታ ልጆቻችሁ በጌታ በኢየሱስ ክርስቶስ ደም የተሸፈኑ ናቸው። ቤታችሁ በጌታ በኢየሱስ ክርስቶስ ክብር የተሸፈነ ነው። የእግዚአብሔርን ክብር እናገራለሁ፣ ቅባት እናገራለሁ፣ ኃይል እናገራለሁ በኢየሱስም። ዩ አር አንደር ዲ አኖይንቲንግ። ክብር ለጌታ ነው። በእግዚአብሔር ቅባት ስር ናችሁ ያላችሁት። የጌታ ስም የተባረከው። ኖ ዋን ካን ታች ዩ አይ ካን አሹር ዩ ዛ። እኔ ዋስትና ሰጣችኋለሁ በእግዚአብሔር በክርስቶስ ኢየሱስ ቅባት። ማንም ሰው ዛሬ ድምፄን የሚሰማ ምስሌን የሚያየ በኢየሱስ ክርስቶስን በቤቱ ታምራት ይሆናል። እግዚአብሔር አምላክ ስሙ ይባላል። ጌታ ስሙ የተባረከ ይሁን። ጌታ አመስግኑ። በጣም ደስ ብሎኛል። ጥቂት ሰዎችን ለጸሎት ጋብዛለሁ። እንዲጸልላችሁ የምትፈልጉ ሰዎች ካላችሁ አይ ካን ፕሮፌሳይ። ኢየሱስ የተባረከ ይሁን። አይ ካን ፕሬ ፎር ዩ ሁ ኢዝ ኢን ኒድ። መንገዱን እወቁ። ምኑን? መንገዱን እወቁ። መንገዱን እወቁ። አደራረጉ ላይ አይደለም፣ መንገዱ ላይ ስትሆኑ ኢየሱስ ክርስቶስ የተባረከ በምድሩ ታውስ የማይናወጠው የማመልከውን የተከተልኩትን ጌታ አውቃለሁ። ኢየሱስ የተባረከው። በጣም በጣም ደስ ብሎኛል። ክብር ለጌታ ለኢየሱስ ክርስቶስ ይሁን። አይ ሪሊ ላቭ ዩ። በጣም ነው የምወዳችሁ። እግዚአብሔር ይባረክ። ክብር ለጌታ ይሁን። እግዚአብሔር አምላክ ይባረክ። የጌታ መንፈስ ይናገረኛል። የእግዚአብሔር መንፈስ ይናገረኛል። አንድ እናቷ የሞተባትን ሴት አያለሁ። እናት የሞተችባትን ሴት አያለሁ። ሚስቴሪየስሊ አሁንም ሐዘኑ ከውስጡ አልወጣም። ገና መልእክት ነው። ሐዘኑ ከውስጡ አልወጣም። እናቷ የሞተችባት ሴት አያለሁ። ወንድሞቿ በሚገርም ተስፋ መቁረጥ ውስጥ ነው። አንዳንዶቹ ዱርዬ ሆነዋል። አንዳንዶቹ የሚገርመው ነገር ቤተሰቦቿ ውስጥ ወንድሞች አያለሁ። እናቷ አርፋለች። እሷም ደግሞ ምን እንደምታደርግ ግራ ገብቷታል። የሞት መንፈስ ያሳድዳቸዋል። እናቷን ደግሞ በህልሟ ታያታለች። እቺ ሴት በህልሟ ሁልጊዜ እናቷን ታያለች። እና እግዚአብሔር መንፈስ የሚናገረኝ ነገር አለ። አንቺ ሴት እዚህ ከሆንሽ ሌሎቻችሁ እጆቻችሁን እንዳታወጡ፣ አንቺ ሴት ብቻ እጆችሽን አሳይ። I want to pray for you. This is a prophetic word. I have. እግዚአብሔር ይባረክ። እጆችሽን ካየሁ ጸልያለሁ። መልእክቱ ከደረሳችሁ ቶሎ በሉና እጆቻችሁን አሳዩ። እግዚአብሔር ልጅ ኢየሱስ ይባረክ። ካሜራ ቴክኒሻናችን ሁሉንም ያሳየኛል። እግዚአብሔር ይባረክ።
I want to pray for you. Freweni? Freweni? Okay. መልእክቱ በደንብ ስሙ። ኤግዛክትሊ ኦኬ። አቤት፣ ከም ዝኸፍትከ ይኸውን እያ ፕሮቤት እንደምን አለሽ እህት ፍሬኒ? ኣለው እግዚአብሔር ይባረክ። ከየት አገር ነሽ? ከነርዋይ ከየት አገር ነሽ? ከነርዋይ ኖርዌይ። ጌታ እያ ስሙ ይባረክ ይሁን። የእግዚአብሔር መንፈስ የተናገረውን ወንድሞቿ በጣም በብዙ ትራፕ ውስጥ ነው ያሉት። በህልሟ ደግሞ የሞተች እናቷን ደጋግማ ታያለች። ሀዘኗ ከውስጥ ያ ትንሽ የኢንተርኔት መቆራረጥ አለው። አሁን ግን ፊክስ አድርገውታል። ያ አው ፕሮቤት ተናገሪ። እሺ፣ ከነርዌይ ነኝ። ያ አባቴና እናቴ ሞተዋል። ኦኬ። የአባቴና የእናቴ ሞት ብቻ ሳይሆን ሁሉም የወንድሞቻቼ የመርገም መንፈስ አለኝ። ሁሉም ወንድሞቻቼ በበሽታ የተጠቁ ናቸው። በአእምሮ ጭንቅላት ምስቅልቅል ያለ ህይወት በቤተሰቤ ስላለ እኔ ሁሌም አዘንተኛ ነኝ። ሁሌም የሚያነባ ነኝ። ሁሌም አንድ ቀን ተደስቼም ተኝቼም አላውቅም። የሞት መንፈስም ሁሌም የሞት በህልምሽ መንፈስ የምታየው ነገር ምንድን ነው? በህልምሽ የምታየው ነገር ምንድን ነው? በህልሜ የሞተች እናቴ፣ የሞቴ አባቴ፣ የሞቴ ጎረባብቼ፣ የሆነ የሞተ ሰው ብቻ ነው በህልሜ የሚታየኝ። ሁሌም የሞት መንፈስ ይታየኛል። የሞት ወንድሞቻቸው መንፈስ የስ ሁሉም እንትን የጭንቅ ይፈልግሽ። እንትን አላቸው ነው። ሁሉም የመርገም በቃ የመርገም እግዚአብሔር የከርስ አምላካችን አዎ የከርስ ነው። ሁሉ ቤተሰብ የከርስ መንፈስ አለ። ኢየሱስ የተባረከ ይሁን። እህቴ አሜን። አንድ አልማዝ የምትባል ጌታ ያለው አልማዝም፣ የት ነው የምታውቂያት? አልማዝ ማለች አልማዝ ረስቻት ይሆን? አልማዝ ረስቻት ይሆን? ከቤተሰቦችም አይደለችም እንጂ ረስቻት። ያቱም ይኸውልሽ፣ እናንተ ቤት ውስጥ የእብደት መንፈስም አያለሁ። እብደት የስ አያለሁ። የስ ትክክል። እብደት አያለሁ። ወንዶች ላይ ያለ እብደት አያለሁ። የስ የስ ይሄ ለቃቃም የሚያደርግ የሚያሳብድ መንፈስም አያለሁ። የስ የሚገርመው ነገር ዛሬ የሞት መንፈስ ከላይሽ ላይ ይሰበራል። መጀመሪያ ከአንቺ ላይ አሜን እና አሜን። ደግሞ እጆቼን ዘርግቼ ጸልያለሁ። የእብደት መንፈስ በተለይ ከወንድምሽ ላይ አንድ ወንድም አያለሁ፣ እንደ ወንድም ሰው አያለሁ። እግዚአብሔር አምላክ የእብደት መንፈስን አሁን ይሰብራል። እግዚአብሔር አሜን አምላክ ስሙ የተባረከ። እጆችሽን ዘርጊና ጸልይ። የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። አሜን። ይህን ነው የወንድሜ አሌሉያ። መንፈስ ይህን ነው። የእግዚአብሔር ልጅ አዎ እጆችሽን አርጊ። ኦ አሜን። ዱ ዩ ሃቭ አ ፒክቸር
ወይ ፎቶ ነገር አለሽ። በተለይ በተለይ ይሄ እብድ የሆነ ወር ደግሞ ሜንታል ያለበት ወንድም ፎቶ ያለሽ አለ፣ ፎቶ ካለሽ አዎ ይለቃል። ሶስት ናቸው የእግዚአብሔር ሰው። አንዱ ይህ ነው፣ አንዱ ኦኬ አንዲት ይህች ናት፣ አንዱ የስ ደግሞ ይህ ነው። ሶስት የእብደት መንፈስ ያላቸው አሉት። ይገርም ነው። ሌሎቻችሁም በዚህ ጸሎት ኮኔክት ያደረጋችሁ ሰዎች እጆቻችሁን ዘርጉ። ምክንያቱም ዘ ሞመንት አይ ፕሬይ የእብደት መንፈስ ዲስታንስ ኢዝ ኔቨር ባሪየር። ነግራችኋለሁ፣ ርቀት የእግዚአብሔር ቅባትን መገደብ አይችልም። ወሰን የማያግደው የእግዚአብሔር ቅባት አሁን በጌታ በኢየሱስ ክርስቶስ ስም በዚች እህቴ ላይ ያልፋል። እናንተም ደግሞ በቤታችሁ የትኛውም ችግር ያለባችሁ ሰዎች እጆቻችሁን አንስታችሁ ከኔ ጋር ብትጸልዩ እነግራቸዋለሁ፣ የእግዚአብሔር ልጅ አስደናቂ ነገር ያደርጋል። እጆቻችሁን አንሱ። እኔ ለፍሬ ወይኒ ለእህቴ ፍሬ ወይኒ ጸልያለሁ። የሞት መንፈስ ከእሷ ላይ ይሰበራል። ምክንያቱም የእግዚአብሔር መንፈስ 2020 ይህንን 2020ን አታልፍም። እናቷን እንደገደለህ መንፈሱ እሷንም ገላለሁ የሚል ነው። አንደኛ የእግዚአብሔር መንፈስ ከዚች ከእህቴ ላይ የሞትን መንፈስ እሰብራለሁ እህቴ። ምክንያቱም ብዙ በእሷ አለመኖር የሚበላቸው ነገሮች አሉ። እግዚአብሔር አምላክ ስሙ ይባላል። ዛሬ ቼቴ ነጻ ትወጣለ። ሁለተኛ ዘሞመን አይ ፕሬ ሂር፣ እዚህ ስጸልይ የእብደት መንፈስ እግዚአብሔር አምላክ ከወንድምና እህቶቿ ላይ ይሰብረዋል። የእግዚአብሔር ልጅ አሜን፣ እጃችሁን አሜን። አባቶ አሁን እጸልያለሁ፣ የሞት መንፈስ ከፍሪ ወይኒ ላይ በኢየሱስ ስም አሁን የተሰበረ አሜን። እግዚአብሔር አምላክ ሆይ ጸልያለሁ፣ የሞት መንፈስ አሜን ይሰበር። ቴንክ ዩ ጂሰስ፣ ቴንክ ዩ ጂሰስ። የእብደት መንፈስ ከወንድሞቿ ላይ ከእህቷ ላይ አሁን በኢየሱስ ክርስቶስ ስም እንዲነሳሳ አሜን። በጌታ በኢየሱስ ክርስቶስ ስም አሜን። ወይ በኤርትራውያን በአውሮፓውያን ወንድሞቿ በጌታ በኢየሱስ ክርስቶስ ስም ነፃ ወጣ። በኢየሱስ ስም ለዘም ደሊቨርና ፋየር ዘ ሆሊ ጎስት። ቴንክ ዩ ጂሰስ። እግዚአብሔር አምላክ ሆይ ስም የተባረከ ይሁን፣ ኢየሱስ የተባረከ ይሁን። እዴ ፍሩይ አሜን። ጌታ አስደናቂ ነገር ያደርግልሽ። አሜን። አንቺ አትሞችም። እግዚአብሔር አምላክ እንደውም አሁን የሚገርም ነገር አገልግሎት አያለው። አንቺ መንፈሳዊ አገልግሎት መንፈሳዊ አገልግሎት አለው በአንቺ። አሜን። የምልጃ መንፈስ እግዚአብሔር አምላክ በላይሽ ላይ ያመጣል። አሜን። የእግዚአብሔር ክብራት እናገራል። ገና ጌታን ታገለግያለሽ። አሜን። የእግዚአብሔር ላይ ነው። ለቤተ አሜን። ክርስቲያን እና ለእግዚአብሔር ሕዝብ የሚጠቅም የእግዚአብሔር ክብራት በላይሽ ላይ ነው። አሜን። ዛሬ አውጃለሁ፣ ደነግጋለሁ። በኢየሱስም የሞት መንፈስ ከላይሽ ላይ ተሰብሯል። አሜን። ወንድሞችሽ ላይ ያለ የእብደት መንፈስ በኢየሱስ ክርስቶስም ተባሯል። እግዚአብሔር አምላክ ስሙ የተባረከ ይሁን። በሌላ ጊዜ አኖይንቲንግ ይዘሽ ወደ እነሱ የሚሄድ ነገር አዘጋጅተሽ ጠብቂኝ፣ ጸልይልሻለሁ። ያን አኖይንቲንግ ወደ እነሱ ትልኪያለሽ። እግዚአብሔር ይባርክሽ። ተባረኪ። አሜን፣ አሜን። አሜን። ይባርካችሁ። ተባረኩ። አሜን፣ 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 አሜን። ጌታ ይባርካችሁ። ጋድ ብለስ። ተባረኩ። ጌታ ኢየሱስ ይባርካችሁ። እግዚአብሔር ይባረክ። ሌላ ሰው እዚህ ውስጥ ያላችሁ ሰዎች እዚህ ውስጥ ያላችሁ ኢየሱስ ክርስቶስ ይባረክ። እጆቻችሁን አንሱ ሁላችሁ። ጌታ ስሙ ይባረክ። እግዚአብሔር ልጅ ኢየሱስ የተባረክ ይሆን። የፊታችን የዛሬ ሳምንት እግዚአብሔር ቢፈቅድ ስልክ ቁጥር አስቀምጥላችኋለሁ። ኢየሱስ ይባረክ። አሜን፣ አሜን፣ አሜን። ጌታ ይባረክ፣ ስሙ ይባረክ። እግዚአብሔር አምላክ ስሙ ይባረክ። የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። እኔ ዛሬ ጌታ ድንቅ ነገር እንደሚያደርግ በሕይወታችሁ ላይ ይቻሉ። እጆቻችሁን ዘርጉ። የእግዚአብሔር ቅባት፣ የእግዚአብሔር ኃይል፣ የፈውስ ኃይል፣ የታመመ ገመድ የተያዘ የሚበጥስ እስራታቸውን የሚበጥስ ቀንበራቸውን የሚሰብር የእግዚአብሔር እሳት በኢየሱስ ክርስቶስም እናገራለሁ። በጌታ በኢየሱስ ክርስቶስም እናገራለሁ። አባቶ በኢየሱስ ክርስቶስም በአሁኑ ሰዓት እያንዳንዳቸው ላይ ይህ መንፈስ እንዲያች እንዲከፈቱ አፕሊፍት እንድታረጋቸው ከፍ እንድታረጋቸው በኢየሱስ ክርስቶስ እንጸልያለሁ። ጌታ ስሙ ይባረክ። ባለፈው ሳምንት አንድ ቤተሰብ ቴስቲሞኒ አለን ብሎ ነበረ። ቤተልሔም የምትባል ቤተሰብ ያላቸው ምናልባት እነኚህ ሰዎች አሁን ገብተው ከሆነ ምልክት ቢሰጡኝ ደስ ይለኛል።
መናገር የምንፈልገው ነገር አለ ስላ ሳምንት እዚህ አጋጣሚ ስልክ አስቀምጥላቸዋለሁ። ወገኖቼ እንዳትቸገሩ፣ በጣም ብዙ ሺህ ሰዎች ስለሚደውሉ ስልኩ የሚሰራው እኔ ኦንላይን ሆኜ አገልግሎቱን ልክ እንደጨረሱ የተወሰኑ ሰዎችን ስልክ እዚሁ ላይቭ ላይ አነሳሉ። ስልኩን ግን እያነሱ መልስ የሚሰጡ ሰዎች ከፍተኛ እጥረት አለብን እና ጥቂት ጊዜ ታገሱኝ። ይህም ደግሞ በቅርብ ጊዜ መልስ ያገኛል። መልእክቶቻችሁን የሚቀበሉ በስልክ ላይ ደግሞ ጸሎታችሁ እንዲጸልላችሁ ልን የሚያመጡ ሰዎችን ይህንን ፋሲሊቴት አቸው። የቤተልሔም ቤተሰቦችን ባይ ደስ ይለኛል። ቤተልሔም በኢሜይል እግዚአብሔር ያደረገውን ነገር መናገር እንፈልጋለን ብለው ኢሜይል አድርገውልኛል። እና ምናልባት ጥርነት ካላቸው ምስክርነቶቻቸው እንዲሰጡ ጌታ ይባርክ። ዘርጉ እጆቻቸውን። ሃሌሉያ! ኦ የስ ክብር ለጌታ ይሁን፣ በናዝሬቱ ጌታ በኢየሱስ ክርስቶስ። ኦኬ፣ ከጀርመን ሄኖክ ፍቅር ከጀርመን። የስ ጌታ ይባረክ። ዩር ፌስ ሃዝ ኢንኮሬጅ ሚ እምነታችሁ ኢንከሬጅ አድርጎኛል። ፕሊዝ እነኚህ ሰዎች በምን እንደጸለይላችሁ ይፈልጋሉ ተናገሩ። ጋድ ብሌስ ዩ ጋድ ብሌስ ዩ አይ ውድ ላይክ ቱ ፕሬ ፎር ዩ ለእናንተ መጸለይ ይፈልጋሉ። ያ ግሎሪ ኢየሱስ ይባረክ። ጸሎት ጥያቄያቸውን ይዘው አሜን አሜን ተናገሩ። ኢየሱስ ይባረክ። ያ ተናገሩ። አሁን ሄኖክን ወደዚህ አምጣልኝ። ሄኖክና ቤተሰቡን ወረቀት ይዘው ከጀርመን ፊት ለፊት የቆሙት ሰዎች እንዲናገሩ ፈቀደላቸው። የስ ዘ ሆል ፋሚሊ ጌታ ይባረክ። ተናገሩ። እነ ሄኖክ ፋሚሊ ከስር አንሚዩት የሚል ነገር ይመጣላቸዋል፣ ድምፁን ለመክፈት የምትችሉት። አሁን እዚህ ቴክኒሻኑ አድሚኑ እየላከላቸው ነው። ከስር አንሚዩት የምትለዋን ስትነኳ ስፒከሩ ይከፈታል። ይሰማል? እግዚአብሔር በደንብ ይሰማል። አሁን በደንብ ይሰማል። እሺ። እግዚአብሔር ይባርክ፣ ጌታ ይባርክ። በጣም ደስ ብሎናል። አሜን አሜን። ኢየሱስ ይባርክ። እግዚአብሔር አብዝቶ ይባርክ። ሃና ነኝ። ሃና። ኦኬ። እሺ። ጌታ ስሙ የተባረከ ይሁን። ምንድነው እንድትልላችሁ የምትፈልጉ? በጣም ተዘጋጅታችሁ ጸሎት ጥያቄዎቻችሁን በወረቀት ይዛችሁ ሳይ መንፈሴ ውስጥ ጸልይላችሁ የሚል እግዚአብሔርን ድምፅ ስለሰማሁ ነው የፈቀድኩላችሁ። ምንድነው እንድጸልይላችሁ የምትፈልጉት? አጠገቤ የተቀመጠ ወንድሜ ነው እና በጣም እያመመው ነበረ። ለሱ እንድጸልይለት ነበረ። በጣም በህመም ውስጥ ነው ያለው። ምንድነው ህመሙ? ለሱ ለማጸለይ ይፈልገን ነው። ምን ያህል ጊዜ ነው የቆየው ህመሙ? አመት ሆኖ አልፎታል። ኦኬ። ምንም ነው የሚያመው? እግዚአብሔር ሰው አንጀቴን ይዞ እንደመንጠቆ እየጎተተኝ ወደዛና ወደዚህ ይመላለስብኛል። በጣም ያስቀምጠኛል። አንድ አመት ከአራት ወር አካባቢ ሊሆን ነው። አንጀቱ ውስጥ ነው እንደዚህ የሚያደርግ? አንጀቴ ውስጥ አሁን እንደመንጠቆ ወጥሮ ይዘኛል፣ ወደዛ ወደዚህ ይለኛል። አንድ አመት ከአራት ወር ምግብ አልበላሁም። አንድ አመት ከአራት ወር ምግብ አልበላህም? አንድ አመት ከአራት ወር። አማኝ ከሆንክ የምታምን ከሆነ እጆቼን ዘርግቼ ጸልያለሁ። አሁን ይሄ በሽታ ከላይ ይነቀላል። የአጋንንት ስራ ይፈርሳል። አሜን። መብላት ትጀምራለህ። አሜን። ጌታ አሜን። ወንድሜ አሜን። ወንድሜ እግዚአብሔር ልጅ ኢየሱስ ይባረክ ይሁን። አሜን። አንድ ዳንኤል የሚባል ሰው ያለው ዳንኤል የሚባል ሰው የት ነው የምታውቁት?
እኔ ራሴ ነኝ። ኦባያባስ አሜን። ራሴ ነኝ። ኢየሱስ ጌታ ነው። ዳንኤል ያነሱ ነው። አሜን። የኔ ስም ነው። ዳንኤል ስም ነው። እግዚአብሔር መንፈስ እንደዚህ አለኝ፣ ዳንኤልን አሁን እፈውሰዋለሁ። የእግዚአብሔር ልጅ ኢየሱስ አሜን። አሁን ነው አንተ ሃሌሉያ going to heal you now. አሜን። He's going to heal you. አሜን። ኢየሱስ የተባረከው ዳንኤል አሁን አሜን። የሚገርመው ነገር ስሙኝ፣ እዚህ ውስጥ ያላችሁ ስሙኝ። We don't need fake things. እኔ ፌክ ነገር አንፈልግም። አምላካችን በቂ ነው። የነሱ ኒክ የጻፉትም የኢሜል ነው። ኢሜል ነው፣ ስም የለው። የእግዚአብሔር መንፈስ ግን አይኖቼን ከፍቶ ዳንኤልን የያዘ ሟርት ዛሬ አለኝ መንፈስ ቅዱስ። እሰብረዋለሁ አለ። በሽታውን ነቅለዋለሁ አለ። ከአሜን በላይ የተቀመጠ አሜን። አሁን እፈውሰዋለሁ። እጆችን ዘርጋ ዳንኤል፣ በጌታ በኢየሱስም አይ ስፒክ ሂሊንግ ፓወር ኦል ኦቨር ዩ ባዲ። የፈውስን ኃይል በአንጀትህ ውስጥ ሁሉ እናገራለሁ። አንተ ጋኔ በአንጀት ውስጥ የተቀመጣችሁ፣ በሚበላ ነገር ሆድ ውስጥ የገባችሁ፣ በክፋት በሽተኛ እንዲሆን ጤና እንዳይኖሩ የተሰራችሁ የድግምት ስራ በጌታ በኢየሱስም እሳት አዛለሁ። አሁን በአንጀቱ ላይ እሳት አስጃለሁ በኢየሱስ ክርስቶስም። እሳት ሆሊ ጎስ ፋየር ዳንኤልን አሜን። እሳት የእግዚአብሔር እሳት በአንጀት ውስጥ እሳት በጌታ በኢየሱስም እሳት አዛለሁ። አንጀት ውስጥ ያለውን ድግም የሚበጥስ አንጀት ውስጥ ያለውን ድግም የሚያፈርስ እሳት ተናገርኩ በኢየሱስም። አሁን ውጣ ከላይ ወይ በኢየሱስም። ውስጥ ያለው ነገር አስመልሰ በጌታ በኢየሱስ ስም ውጣ። በጌታ በኢየሱስ ክርስቶስ ስም እሳት አዛብ። This is a command. ይሄ ትእዛዝ ነው። በጌታ በኢየሱስ ክርስቶስ ትእዛዝ ነው። ትእዛዝ ነው። It's not begging. ልመና አይደለም። አዛለው አንተ ጋኔ በሽታ ሆነ አንጀቱ ላይ የተቀመጠ አዛለው። አሁን ውጣ። ከዳንኤል ላይ ውጣ። በጌታ በኢየሱስ ስም ውጣ። ከዳንኤል ላይ ውጣ። በጌታ በኢየሱስ ስም ጌታ በኢየሱስ all over his body. Thank you Jesus. Amen. Dani. Amen. Abi. እንኳን ደስ አለ። Amen. ተፈውሳ። Amen. የጨለማ መንፈስ ከላይ ላይ ተሰብሯል። አሜን በለይ ባክህ። ዋ Jesus. Amen. እንኳን ደስ አለ። ዛሬ በልተም አሜን። ከዚህ ቀን በኋላ አንጀት ላይ በኢየሱስ ክርስቶስም በሽታ የለም። God is healed you. እግዚአብሔር አምላክ ፈውሶሃል። ኮምፕሊትሊ አሜን። የታመስክ ጀርመን አሜን። ውሃለ ውሃለ አጠገ አለ በላዩ ላይ ይሆናል። ከዚህ ቀን ጀምሮ በኢየሱስ ክርስቶስም ለዘላለም ተፈውሷል። አሜን አሜን አሜን። በኢየሱስም አሜን። እግዚአብሔር ይባረክ። ጠጣ ዳኒ፣ ጠጣ ጠጣ፣ ውሃውን ጠጣው። Thank you, Jesus. Amen, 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 amen. Jesus is the one who is the one. He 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 is
በኢየሱስ ክርስቶስ አዳኝና ፈዋሽ ስም ለዘላለም ነፃነ ጌታና መስክን ምስክርነት ይዘት መጣለ በቅርብ ጊዜ ምስክርነትን በኢሜል ላይ መጻፍ ትችላለህ። ኢሜላችን anointingtv@yahoo.com ነው። በዚህ ኢሜል ጻፍልን። እግዚአብሔር ይባርክህ። በጣም ወዳጃችኋለሁ ከጀርመን። God bless you Hannah. God bless you Danny. ጌታ ኢየሱስ ይባርካችሁ። አሜን። ጌታ ይባርካችሁ። አሜን። እግዚአብሔር ይባርክ። እግዚአብሔር ይባርክ። በጣም ወዳጃችኋለሁ። God bless. ተባረኩ። ጌታ ይባርክ። አሜን። ወዳለን። ወዳለን። አሜን። ጌታ ይባርክ። የጌታ ስም የተባረከ ይሁን። ወገኖቼ የእግዚአብሔር መንፈስ ኮንፈረንስ እንዳደርግ ይናገረኛል። ኮንፈረንስ በዚህ አየር ላይ ያለ የሶስት ቀን ኮንፈረንስ ስለታችሁ ደስተኞች ናችሁ? ጃችሁን አሳይሙስ። በዚህ ኮንፈረንስ መባረክ መፈልጉ? ኦ ያስ ያስ ኢትስ ኮንፈረንስ ለሶስት ተከታታይ ቀን። እግዚአብሔር አምላክ ይባረክ። ክብር ለጌታ ይሁን። ዛሬ አርብ ነው። እግዚአብሔር ይባረክ። የሚከተሉትን ሁለት ቀኖች በተከታታይ እግዚአብሔር አምላክ ፊት እንጸልያለን። ነገ ይኖረናል፣ ተነገወዲያ ይኖረናል። ስለዚህ ይሄንን የያዛችሁትን ሊንክ እንዳታጠፉት። ደግሞ ሌላ ሊንክ ክሬት አናረግም። በዚሁ ሊንክ እግዚአብሔር ቢፈቅድ ነገ ደግሞ እንገባለን። በዚሁ ተመሳሳይ ሰዓት ቀዳሜ እሁድም በዚሁ ተመሳሳይ ሰዓት we are in a 3 days conference የእግዚአብሔር መንፈስ አሁን የተናገረኝ ነገር ነው። እዝቤል በብዙ ፈውስ ብሎኛል፣ በብዙ ነጻ አውጣ ብሎኛል። እግዚአብሔር ይባርክ። በመጠበቅ ውስጥ ነው። ምንም ችግር የለም። አጋንንት ያለባችሁ የታሰራችሁ ሰዎች ነጻ ትወጣላችሁ። እግዚአብሔር ሊፈውሳችሁ የምትፈልጉ ትፈወሳላችሁ። ጌታ ኢየሱስ ታምራት እንዲያደርግ ታምራት ያደርጋል። ጌታ በሚገርም እግዚአብሔርን ህልውና ምንካፈልበት ነው። ለሌሎችም ሼር አድርጉ። አኖይንቲንግ ቲቪ ቻናል የሚለውን አኖይንቲንግ ቲቪ ፕሮፌት ደረሰ ላቀው የሚለውን ፔጃችን አሁን ያላችሁበትን ፔጅ እያንዳንዳችሁ እንደው በጌታ ፍቅር ጠይቃችኋለሁ። ሼር አድርጉላችሁ፣ ላይክ ያድርጉ፣ ይዘጋጁ። ይህን ኮንፈረንስ በጣም በብዙ እግዚአብሔር ድንቅ ነገር የሚያደርግበት የብዙ ሰዎች ጥያቄ የሚፈታበት ነው። እግዚአብሔር አምላክ የተባረከው። አሜን። በዚህ ሶስት ቀን ዛሬ አንድ ብለን ጀምረናል። ነገና ተነገ ወዲያ ጌታ ቀጥል ስላለኝ እቀጥላለሁ። እንቀጥላለን። የሚገርም እግዚአብሔርን እጅና ያለን ለሶስት ቀን ኮንፈረንስ ይሆናል እስከ እሁድ ድረስ። እግዚአብሔር አምላክ ይባርካችሁ። ተባረኩ። በጣም ወዳችኋለሁ ሁላችሁንም። ኢየሱስ ክርስቶስ ይባርካችሁ። ይሄንን የሰጠዋችሁ ሊንክ ለምታምኑት ሰው ይሄ ለሚያፌዝ ወይም ደግሞ ዝም ብሎ ለሚቀልድ ሰው ሳይሆን ጌታን ለሚፈልግና ለሚወድ ለተቸገረ ሰው ሊንኩን ሼር እንድታረጉ እጋብዛችኋለሁ። ሊንኩን ሼር አድርጉ። እግዚአብሔር አምላክ ይባረክ። እኔም ደግሞ ከአኖይንቲንግ ቲቪ ቻናል ሰራተኞች ወይም ደግሞ ከክሩዬ ጋር ሆኜ ነገና ተጎልጎዲያን አብረን እንዘልቃለን። እግዚአብሔር ድንቅ ነገር ያደርጋል። ጌታ ኢየሱስ ይባርካችሁ። በጣም ወዳችኋለሁ። አደራረጉን ሳይሆን መንገዱን ተከተሉ። አደራረጉ ዋስትና አይደለም፣ መንገዱ ግን የህይወት ዋስትናና መልክ ነው። እግዚአብሔር ይባርካችሁ። በጣም ወዳችኋለሁ። ተባረኩ። ኦቮዋ ባይ ባይ። ጋድ ብሌስ ዩ። ተባረኩልኝ። በነገው ዕለት በድጋሚ እንገናኛለን። ይሄን መልእክት ለብዙዎች ሼር አድርጉላችሁ፣ እሺ? መንገዱን እንዲያውቁ። እግዚአብሔር አምላክ ይባርካችሁ። በጣም ወዳችኋለሁ። ስጆቻችሁን አንሱና አንድ ጊዜ የበረከት ቃል በእያንዳንዳችሁ ላይ ልናገር። ለመሸላችሁ ወይም ምሽት ላይ ላላችሁ፣ ንጋት ላይ ላላችሁ እጆቼን አንስቼ ባርካለሁ። አያም ዘ ሜሴንጀር መልእክተኛ ነኝ። በጌታ በኢየሱስ ስም ከእግዚአብሔር በሆነው በረከት እንድትባረኩ። ቤታችሁ ላይ እጥረት የተባለ ነገር እንዳይኖር፣ በሽታ ቤታችሁ እንዳይኖር በጌታ በኢየሱስ ክርስቶስም ባረኳችሁ። ነፃ ወጡ፣ ተባረኩ። ዩ አር ፍሪ ኢን ጂሰስ ኔም አሜን ኤን አሜን። ሌት ዘ አኖይንቲንግ ወርክ ኢን ዩ ኢን ጂሰስ ኔም አሜን። ተባረኩ። እግዚአብሔር ቅባት በላያችሁ ላይ ይሰራል። እግዚአብሔር ባርካችሁ። መልካም ቆይታ። ጋድ ብሌስ ዩ አሜን ኤን አሜን።